ወደቀም ዱላ ነው ተሰበረም ዱላ እነሱ ደሞ ይዟት ይመጣሉ አንጠልጥሎ ይዟት ሲመጡ እነሱ ስር እንኳን ይገርፋታልና እንደዛ ሆነ ደሞ ተጣረቃል እንደዚህ ነው የሚይዘው እንደዚህ ከገመስኩኝ በዚህ ይገረፋሉ እንዲህ ከገመስኩኝ በዚህ ይገረፋሉ እነተይ ነው ማለት ባሳይ ከዚህ እስከዚህ ድረስ ጸባዛልብኝ ሳይው ያትዝለኛል ባንድ እጁ ጦርነት ጦር ባንድ እጅ ባለንጋ ነው ንቀጣት አስከሰብኝ ብሎ ዱላ ያነሳል በቃ አለቀ የሰውየው መራቅም ስለማትችል እየተረገጥንም ያው ራሳችን እስከምንችል ድረስ አንገታችን ደፍተን እንድንኖር ብቻ ነው የምትፈልጉ ሁለት ግሬና ነው ያዘኝና እንዴ ባህር ከተቶኝ አውጥቶኝ ወደዛ ወሮሮኝ ነው በጎቾንም ጥጃውንም በሬውንም ይዞ ወደ ቤት ወይደ በአውንሳ በተፈጠርኩላለሁ ነው ራስዋ አንዳንዴ ሳሰው ይወረድል ኖረኝ ነበር እኛ ግማሽ መሰጠን ከሆነ ለሱ ልጅ አንድ እንጀራ ነው መሰጠው ግን እሷም አላዳነችም እሷንም ራሱ ያው ምሽት ጨለማ ስለሆነ እሷንም በመላጭ እጇ ምናምን ቆራረጧት ምን ሰበብ አስፈልግም እኔ ለመምታት ሰበብ አስፈልግም ብቻ ገብርኤል ገብርኤል ይያልኩ ነው እንግዲህ ገዛ አካባቢ ገብርኤል ስላለ ገብርኤል ገብርኤል ይያልኩ ነው ገብርኤል ብቻ አንተ አድነኝ ይያልኩ ነው ብቻ ዛዛፉ ላይ ሆኜ ያው አድነኝ እንዳልኩ አድኖኝ ደሞ ዘይ የለም የሱ ሱሪ ነው ያጣብኝ ለብሶ ለደግስ ተመለስ ስንታየው ተደሳት ወላባላለሁ የተወለድኩት ሰላሌ ሙከቱሪ በመባሉ አካባቢ ነው ያደኩት እንኳን ብዙ ቦታ አንድ ቦታ ያላደኩም ተወለድኩበት እንጂ አገርቷል አላደኩበትም ብዙ ድሮ በ91 አካባቢ እዚህ አካባቢ ነበር የምኖረው ፉሪ አካባቢ እንደመጣሁ ሀገሬ እንደመጣሁኝ ፉሪ አካባቢ ኖራለሁ ከዛም መጥቼ እዚህ ወርቡ ሜዳ አካባቢ ኖራለሁ በሰው ቤት በግብርና በረኝነት ጀምሬ እስከ ግብርና ድረስ ኖር ነበረ በዛን ሰዓት ሳር ከዚህ አካባቢ እናጭድና ቄራ ነው እንሽጥ በዛ አካባቢ ነው እቺ አካባቢ ተለውጣብኝ ማቃት ማለት ነው ትላንትና ሳር ነበረ ዛሬ ጫካ ሆኗል ይያልኩ ወላጆቼ በአርሶ አደር ነው የምታወቁት እናቴ ስንቄ መልካት ትባላለች እኔም በሰዓቱ አባቴን አላቅም ነበረ በእናቴ አባት ነው የምጠራው እናቴ አባት ስሜ በሱ እየተጠራል እያለ እናቴ ሌላ ባል ስታገባ ደግሞ በዛ ስም መጠራት ጀመርኩኝ ወጋላ ገብሬ ይባላል እንጀራ አባቴ ነው በሱ እየተጠራው ነምስስካ ድረስ የተወሰነ ከሱ ጋር እየተጠራው በሱ ነው የምጠራው በፊት በሱ ነው በአያቴ ነው የምታወቀው ከትንሽ ጊዜ ቆይታ በኋላ ደግሞ አባት አገኘው እንጀራ አባት አገኘው ትንሽ ከፍስክል ደግሞ በሱ ተጠራ ወጋላ ገብሬ ይባላል አባቴም በቅርብ 2007 አግኝቼ በሱ መጠራት ጀመርኩት ሳገኘው አባቴን 2007 ነው ያገኘሁት ፈልጌ ነው ያገኘሁት እናቴ ማነገረችኝም አባቴ እንድፈልግ ያረገኝ ጎረቤት ነው ልጅነቴ አኗኗሬ ያሳቃቂ ነው ምክንያቱ እንጀራ አባት ነውና በጣም ታጎልቼም ተሰቃይቼም እስከ እናቴ ድረስ ያደኩትና በሰዓቱ እናቴም አልተማረችም ይሄ እንጀራ አባቴም አልተማረም በድሮ አተሳሰብ ነው ያሉትና ወደቀም ዱላ ነው ተሰበረም ዱላ ነው እና በዛ ውስጥ ነው ያደግኩት ጧት ማታም በቃ የሆነ በሰቀቀን ነው እኔ ያደግኩትና አስተዳደጌ ተስፋ ትንሽ የሚያስቆርጥ ነገር ነው በሰዓቱ ትምህርት የለም አልተማርኩም ትምህርት እንጀራ አባት ሊያስገባኝም ፍቃደኛ አይደለም እኔ ፍላጎቱ ነበረኝ ግን ታናሽ የኔ ታናሽ የሱ ልጅ ሲያስገባን የተመረጨው ደረኝነት ላይ ቀረውት እና እኔ ለማስተማር ፍቃደኛ አይደለም እናቴም በእኔ አታዙ እና እሱ እንደፈለገ ነው ሊያዘኝ የሚችለው አንድ ታላቅ አለኝ እሱ እስካሁንም አባቱን አያውቅም በአያቱ ነው የምጠራው አይፈልግምም አላሰበም ያው በመልካም ነው የምጠራው
መሬቱን በመልካ ስለሚጠራው በዛ በአያቱ ተጠረቀ አረቀ እና እሷ ለቤተሰቦቿ አንድ ነች። የቤተሰቦቿን መሬት የወረሰችው እሷ ነች። ያን መሬት እሷ እየተጠቀመች ያለው ይህ እንጀራ አባታችን ከሌላ ሀገር መጥቶ ከእሷ ጋር ትዳር መሰረተ። መስረቶም ያው እሱ እሷ ሳትሆን እሱ ነው የሚመራት፣ ንብረቱን እሱ ነው የሚያዝበት። ብጣሉ እንኳን የራሷ ቤተሰብ ጋር ሳይሆን ወደ እሱ ቤተሰብ ነው የሚጠፋው። እናታችን ኬዙ ምን እንደሆነ ልናውቀው አልቻልንም። የእሷ አጎት ጋር የእሱ ወንድሞች ጋር ነው የምትጠፋው። እነሱ ደግሞ ይዟት ይመጣሉ። አንጠልጥሎ ይዟት ሲመጡ እነሱ ስር እንኳን ይገርፋታል እና እንደዛም ሆነ ደግሞ ትታረቃለች። ከባድ ነው እና እኔ እንጃ። ከሙቀጡሪ ትንሽ ወጣ ትላለች፣ ወደ አደሬ ጎርደማ ትባላለች አካባቢ። ቡኮና ትግሪ ነው የምትባለው ቀበሌያችን። እዛ አካባቢ ተወላጅ ነች። ያው በህይወት ያሉት ነው ምነግረ አራት ልጆች አሉ ከኔ በፊት ከኔ ኋላ። እነዚህ ልጆች አሁን በሀገር ላይ የሉም። ሁሉም በየቦታ ተበታትኖ ነው ያሉት። ሰውየም ይዞታችን ያው በሆነ ኬዝ ለቆ ወጥቷል፣ ሌላ ቦታ ነው ያለው። አሁን ያለ ወንድሜ ብቻ ነው እዛ ይዞታ ላይ። ልጆቹ አሁን የት የት እንዳሉ አላቃቸው። ታናሾች በእርግጫ ነው ኑሮ፣ በጫና ነው እንጂ በምን በእሷ ባለችው ነገር የሚሆን ነገር የለም። እሱ ባለ እንጂ እሷ ባለች ምን በፍጹም የሚሆን ነገር የለም። ይወጣል ጠጥቶ የሚመጣ ሰዓትም እሷ ላይ ና እኛ ላይ ነው የሚበረታው። ገበያ ሙሉ ይምጣ በአንዳንድ ነገሮች በቃ በምክንያት ፈልጎ ወይም እኔንም ለመርገጥ እሷንም ለመርገጥ ወንድሜንም ለመርገጥ ሙከራ የሚያደርገው ረጅም ጊዜ አብሮ ኖሯል። የመጨረሻ ጭራሽም በቃ ወደ ራሱ ዘመድም ወደ ራሱ ዘመድም መጥፋት ሙሉ ትታስካ ዝም ብሎ መረቀት ድረስ ሁሉ ነበረና ገበያ ሚሄድ የለቅሶ ቦታ ሚሄድ ማታ አዱላ ነው እና ከዛ ውጭ የኔ ታናሾች ከኔ በታች የተወለዱት ነበሩ። ሁለት አንድ ወንድ ነበረ ተከታይ፣ ከሱ ተከታይ ሴት ነች። ሁለቱም ትምህርት ቤት ወሰዳቸው። ትምህርት ቤት በሚወስድ ሰዓት እኔ እረኛ ነው፣ ታላቄ ከብቶች እረኛ ነው። እኔ ጥጃና በጎች ነው ጠብቆ፣ ጥጃና በጎች ስጠብቅ እሱ ማዶ ከጠብቀን እዚህ ማዶ ነው ጠብቆ። ልጆቹ ይማራሉ ግን ፍቃደኛ አልሆኑም። ልጆቹ ስንታዮ ስሳውስ ነው የሚሉት፣ እኛ እንድንማር አብረን እንድንማር ታላቆቹ እንድንማር ይፈልጋሉ። ከእኛ ተለይቶ መማር አልፈለጉም። እንደዛ ሲሆኑ ግን ልጆቹ ተገርፎ ይሄዳሉ ትምህርት ቤት። ተገርፎም ሄዶም አልተማሩ። እነሱ ካልገቡ አንገባም ብሎ እነዚህ ልጆች እስካሁን አልተማሩም። እነሱም ቀረባቸው፣ እኛም ቀረብን። እዛ እነሱ ወደ ከብቶች ተመለሱ። እኛ የእኔ ታላቅና እኔ ወደ ሌላ ስራ ዘርፍ ተቀጠርን። ገና ትንሽ ከፍል እንዳል ታላቅም ሌላ ቦታ እረኛ፣ እኔም ወደ ሌላ ቦታ እረኛ ገባን። እሱም በረኝነት ተቀጥሮ ሰርቶ ደሞዝ ለሱም ያው የተወሰነች ለእናታችን ቢደርስም በተረፈ የእሱ መስናኛ ነው የሚሆኑ ማለት ነው። እሱ ነው የሚያስቀጥረን። በሰው ቤት ገብተን አስርም ሆነች አምስትም በቃ እነሱ ቀብድ ይወስዳሉ፣ ከኛ ቀብድ ይወስዳሉ፣ ገና እኛ ስንገባ ቀብድ ይወስዳሉ። ይመቸንም አይመቸንም እነሱ ቀብድ ይወስዳሉ። ቀብዶ ወስዶ ያው በሱ መጠቀሚያ ያደርጉታል። ካልተመቸን እንወጣለን። ያቺ ወራት እንጂ የተወሰነ ጊዜ ጨርሰን እንወጣለን። በዛ ወደ ሌላ ይቀጠላል። ይገርማል። ባይመቹ እንኳን በግድ እዛ እንኖርበት የምንበት ጊዜ ነበረና እኔ የመጀመሪያ ስገባ ሱሪዬን እንኳን አስተካክ እያለብሱ የሰው ቤት ስገባ ከብት ስጠብቅ ማለት ነው ወስዶ አስገባኝ። እናቴ ገበያ ሄዳለች። ሳምንት እንደዚህ እንደጠበቅኩ አልቻልኩም እና ከፍቶቹ የሰው ይበሉብኛል። ጠፍቼ መጣሁ። ከቅርብ ነበረች፣ ጠፍቼ ወደ ቤተሰቦቼ መጣሁ። እናቴ ገበያ ሄዳለች። ቅጥቅጥ አድርጎ መለሰኝ እና እኔ ይገርማል። አሁን ከዚህ እስከዚህ ጠባሳ ነው
ያደማኝ ብዙ ነው ቦታ አለ። ከዛም ተመለስኩት እሱ ጋር ቆየሁት። እዛ ጋር ሲኖር ግን ሰውየው እርሻም ሆነ አንዳንድ ስራዎች አላቅማችን ነው የሚያዘን። እኔ አሁን እርሻ ሳልደርስ ነው እርሻ የጀመርኩት እንደነገርኩት። ከዛ ሄድኩት እዚህ ተመለስኩት። እዛ ካልሰራ እዚህ ትሰራለህ በምሎ እርፍ ያዝ ይለኛል። ከእርፍ ከኋላ በጅራፍ ነው። ስለዛ እኔ አሁን ቢያንስ 10 ዓመት ሳይደርሰኝ እርሻ ጀምሬያለሁ ማለት ነው። በአገር ቤት 10 ዓመት ሳይሆነኝ ጥርሴ ሳልነቅ እርሻ ጀምሬያለሁ። እንደዚህ ነው የሚይዘው። እንደዚህ ከገመስኩኝ በዚህ ይገረፋለሁ፣ እንዲህ ከገመስኩኝ በዚህ ይገረፋለሁ። እውነት ነው የምልህ፣ በአሳይ ከዚህ እስከዚህ ድረስ ጸባዛ አለብኝ። ሳይው ያ ትዝ ይለኛል እና ውጣ ውረድ አለው በህይወቴ ውስጥ ውጣ ውረድ አለው። አንዴም ያስቀኛል፣ አንዴም ያዛዝነኛል የድሮ ህይወትና ብቻ። እኔ እንጃ በድሮ ሰዓት ስታስቡ ከባድ ነው ላለው። ስሜታችን እኛ እርስ በርሳችን ተሰብስበ የምንነጋገረው ነገር የለም። ምክንያቱም እኔም ለብቻ ነው የምፈራ፣ እሱም ለብቻ ነው የምፈራ፣ ያም ለብቻ ነው የሚፈራው። እኛ ዛሬ እንመታለን አንመታም ነው የምናስበው እንጂ ሌላ አብረን እንማራለን እንዲንሆናለን እድሉ የለንም። ምክንያቱ ይሄ አይደለም። ከልጆቹ ጋር ከእናታችን ጋር እድል የለም ስል እንፈራለን። ያ ፍራቻ አለ። ፍራቻ አይደለም በዛን ሰዓት በልጅነት ቅስም የተሰበረ እስካሁን ራሱ ፍራቻ ከኔ ጋር ይኖር ይችላል። ከኔ ጋር አሁን አንዳንድ ትልቅ ያለ ቦታ ላይ የሆነ ነገር ተናግሬ መፍትሄን አለመስፈጸም ሁሉ ችሎታ አሁኑ የለኝም። እንኳን አይደለም በህጻንነቴ ማለት ነው። ያ ተጽዕኖ ከምን ይመጣል? ከህጻንነት ይመጣል። ህጻንነት ስትኖር ወደቀ ተብለም ከተመታ ያው እየፈራ ነው የምታድገውና ተሰበረ ብለም ከተመታ ያ ይደረጋል። ያ በአሁን ታይም ላይ ሳየው ተገቢ ያልሆነ ነው ያ ነገር ነው ያለው። እና እኔ እንጃ በዛ ዙሪያ እንኳን እኛ የምንመካከረው ነገር የለም። ሀሳቡንም የሚጠይቀንም የለም፣ እኛም አንጠይቆ። አዎ በገጠር ዙሪያ ላይ ይህን አለ። 4 ጥማድሚው 2 ጥማድሚኑር በጥማድነቱ ሳይሆን ኑሮ አለማወቅ የሚሆን በማወቅ የሚሆን ብዙም ያን ይህን አለ ሰው ጠግቦና እንደፈለገ የሚሆንበት አይደለም። አሁን ለምሳሌ እናቴ መሬት ወደ 4 ሄክታር ወደ 5 ሄክታር በላይ ነው። እሱ ኑሮ እንቸገራለን እኛ። እንዴት እንደሆነ ወይም ከስራ አንጻር ይሁን ከእርሻ አንጻር ይሁን ሱሱን ላቁ አልችልም። እና ችግር አለ ወይም እህል በትክክል አይሆንም። በቂ እንትን ላይኖር ይችላል ቤት ውስጥ በቂ። አሁን ለምሳሌ ከአይዳር ጀምሮ እስከ ጠር ድረስ ዘና ልንለው እንችላለን። ክረምት ስትመጣ ችግር ሊሆን ይችላል። ያቺ ችግር ሰዓት እኛ በእረኝነት ነው ችግሩን ቤት የምናሸንፈው ማለት ነው። 4 ጥማድ ይረስ 10 ጥማድ ይረስ ቁርስ በልቶ ምሳ የማይደገምበትም ነው ገጠር ላይ። አሁን ሰልጥኖ ሊሆናል። አሁን ሰልጥኗል። በእኔ ጊዜ በዛን እድሜ በእኔ በእድሜ ጊዜ እረኝነትም ገብቼ ጠዋት በልቼ ማታ ነው እራት ምሳ የምበላው። ማክሰስ ቆሎ ነገር ይሰጣል። እራት ማታ ነው የምትበላው እንጂ ይሄናል እንዳሁኑ ተንደላቀ ምናምን ነገር ምሳ ቁርስ ምናምን የሚባለው ነገር የለችም። ትኖር ቆሎ ትቋጠራለች፣ ከሌለ የለም። ቆሎ ሊቋጠር ይችላል። ጠዋት ቁርስን ትበላለች፣ ከዛ በኋላ ቆሎ ቋጠርላ፣ ከዛ ምሳ ነው እራት ነው ማታ ነው የምትገናኙ። ከዛ ውጭ ያው ወድም ስለራበ እንትን ስላለ ችግር የለም፣ ስለለመደች ብዙም ችግር የለውም። ሰውዬ ያርሳል። አርሶም ወይም ዘርቶም ይበቅላል፣ ሊበቅልም ይችላል። ያኔ በሰዓቱ አሁን ለምሳሌ ከወግድማ ላይ ሁሉ ከእናታችን ደብቆም ሊሸጦም ሽጦም እሱ መጠጫጣ። አሁን በገጠር ላይ ከማንም በላይ ጠጥቶ ሰክሮ እንደፈለገው ነው የሚመጣ። እሱ እቤት ሳይገባ ከወግድማ ወጥቶ ገበያ ይሄዳል። እህሉ ይሸጣል። በትክክል የምታረሰውም ላይታረሰውም አለ። ያ ስላለ እህሉ ብዙ አይተርፍም፣ ከገበያ ብዙ አይተርፍም። ቅድማ ይሸጣል። በቃ ያው እንደምለ በገበያ ነው የሚያልቀው። በገበያ ለምን ያልቃል የምትለው እናቴ አትናገርም። ምክንያቱ ከተናገረች ዛሬ እህሉ ሽጦ ከመጣ
ከአናቷ ላይ ቅንጭብ አድርጎ ጠጥቶ ስለሚመጣው ምን አገባሽ ይመጣል። ማታ ያው ነገር ስመጣ እኛም እናውቀዋለን፣ ሁላችንም እናውቃለን። እንጀራ አባታችን ነገር ስጀምር እናውቃለን። ምንድን ነው ልክ ሲመጣ ፍጨት ይጀምራል። እኔም አለው ወንድሜም አለ እናቴም አለች፣ ፉጨት ይጀምራል። አይ ዛሬ ያለቀልን ብለን እናስባለን። እህሉ ተሽጦ ነው የሁሉም የሚደረገው እንጂ ሌላ የትኛም ሱቅ ኑሮ ወይንስ ደግሞ አንዳንድ እንትን ኑሮ አይደለም። ገጠር ላይ እንደምታውቁ አሁንም ቢሆን ንግድ ኑሮ፣ ሌላ ንግድ ምናምን የለም። እህል ነው የሚሸጠው። ለዘይት ቅቤ ተሽጦ ዘይት ነው የሚገዛው። እህል ተሽጦ ዘይት ነው የሚገዛው። እህል ተሽጦ ምን ምን ነው የሚገዛ ቤት ውስጥና ያችን ይሸጣትና እንደፈለገ ሞቅ ብሎ ሲመጣ ፍጨት ይጀምራል። ማታ በቃ ዛሬ ችግር አለ ብለን እንጠብቃለን። እኛ እንደ ጠበቅ ነው ማታ ይጀምራል፣ ወይም ከእናታችን ይጀምራል፣ ወይም ከእኛ ይጀምራል። ቀድሞ እሱ ከገባ ውጭ እንቆያለን እኛ። እንደ ታላቅ ያለ እሱ እንኳን ታላቅ 2 ዓመት ይበልጠኛል፣ ከእኔ ይሻላሉ ከሱ። በጣም ፈሪም ነው፣ ስልቱም የለም ዱላም አይችልም። እኔ ልምድዋል ለምጄዋለሁ። በሰዓቱ በዛችው ሰዓት ቢመታም አይሰማም ነው ባሉ ደንዝዋለሁ። አንዴ እናቴ ሲጀምር እኔ ጎረቤት ጠራለሁ፣ ገና ዱላ ፉጫ ሲጀምር ውጭ ቆያለሁ። እኔ ሲጀምር ህፃኖኝ በአንድ እጁ ጦርነት ጦር በአንድ እጅ በአለንጋ ነው የሚቀጣት። እኛም ካለን አብረን እንገረፋለን፣ ውጭ ካለን ጎረቤት እንጠራ እንችላለን። እቤት ከሆን አብረን ነው የምንገረፈው። እንትኑ የላትም በቃ ብያለሁ እኮ እኔ። ወደ ራሷ ዘመድ አትጠፋም ብያለሁ። የራሷ ዘመድ እኮ ይህን ሰው እያስወጪ የምሏት ዘመድ አላት፣ ግን አትሰማቸውም እነሱ። እሱ ረግጦ ብቻ እንድትኖር ነው የምፈልገው። እሷ እንዴት እንደሆነ በምን መልክ እንደሆነ እኔ እሱን ላቆም እኮ እናቆም አልቻልንም እኛ። ግን እንደዛ እየተኖረን ያው እሷን በሽተኛ ሆና ጭራሽም በእጁ ገባች። ትፈልግ ትታመማለች፣ ትፈልግ ትታከማለች። እንደዛ ስትኖር ነበር። እና በሰዓቱ አትወደውም፣ መውደድ አትወደውም። ግን እንዳትወጣ እሱን እንዳታባርም ያረጋትን ነገር አናውቀውም እንጂ እሱ ሲሄድ ውስጧ ይቆስላል። ስታለቅስ የምትወልበት ጊዜ ይመጣል። በቃ የምታደርገው ነገር ሁሉ ግራ የተጋባ ነገር ነው። ወደ ቤተሰቧ ወደ ራሷ ቤተሰብ የመማከርም ወደ ራሷ ቤተሰብ የመጥፋትም እድሉም የላትም፣ አታስቡም ጭራሽ። ለእኛም አሁን ለምሳሌ እኔ ሽሽ ታናሽ ልሁንና ለታላቅ ምን የምታማክረው ነገር የለም። ወደ ስትመታም ተመታኩ ሁሉ አያጠፋም፣ አንዳንዴ ነው የምትሄደው። አሁን ለምሳሌ ዛሬ ተመተ፣ ዛሬ አትሄድም። 10 የተመታ በቃ በ10ኛ ነው የምትሄደው ማለት ነው። 9 ጊዜ ተደብድባ እናታችን ማለት ነው። እሱ የታወቀ ነው። በማግስቱ በሆነች ምክንያት ይቀረፋሉ። ለምን ጠራ ተብዬ ለምን እኔ ደግሞ እናትህን በጣም ነው የምወዳትና ሁላችንም እንወዳታለን። እናት የሚጠላ የለም። ግን የሰከረ ቀን ቶሎ አልገባም ቤት። ለምን ቢመታት ጎረቤት እጠራለሁ ብዬ ነው የማስበው። አንድ ጎረቤት አለን፣ ሌላም ራቅ ብዬ የሚጠራ የለም። ብዙ ጊዜም እዛች አካባቢ ላይ የሆነ የተዛመዱት ዘመዶች አሉ። አያታችን ትንሽ የሆነ አያታችን እንትን ያለ ያለ ስላለ አዛ አካባቢ እንትኖች ይበዛሉ፣ እማንግባባ ይበዛል። ሌላ በሰፈር ቀየራ ነው እዛች ሰፈር ላይ የገባ ነው እና ሌላ ሰፈራ ከሌላ ሰፈራ የሚባል ጊዜ ነበረ። ከዛ በሰፈራ ነው እዛ ቦታ ላይ ሄር ነው መጀመሪያ ሌላ ሀገር ነበር። አንድ ሰውዬ ብቻ ነበረ። እሱ ሰውዬ የዋ ነው ጥሩ ሰው የምንባለው እሱ ነው። እና እሱ ጋር ብቻ ነው ሆነም አልሆነም እሱ ጋር ነው ምሮጠዋኒ ተስፋዬ ይባላል። ተስፋዬ ሽብሩ ነው የሚባለው። ያው አባ ሙሉ የወለደውን አባቱን እንኳን ባላቆ በግብርና መጥቶ እዛ አካባቢ ነው እና የኖረው ተስፋዬ ሽብሩ ነው የሚባለው። እና እሷን በሚመታ ሰዓት ቤቱም አቅራባችንም ስለሆነ የእሱ መሬትም እንደምናቆ ከመጀመሪያ አጥንቱ ጀምሮ ከእሷ ቆርሶ ነው የተወሰደ ና ከእኛ ከአያታችን ተቆርሶ ነው የወሰደ ና በዛ ነው አያታችን ብቸኛ በመነበረ ሰዓት ንብረት እስከ መቀመጥ ደርሰዋል። ያያ ስላለ ነው ከሌላ በንብረት ቅማ ነው እዛ ቦታ ላይ
ዛካቢ ላይ ማን እንደነጋገሩ ከብዙዎቹ ጋር ብዙም ግብነት የለና እሱም በሩስክ ከፈት ድረስ በደንብ ይጠቀማል። ድላውን ሞነች መግረፋም ተነ ምንም ይሁን ተሎንተንላል ገለጋይ ከመጣ በኋላ እንኳን የናል ተደጋ ከገለጋይ በኋላ ይመጣት ጊዜ የለም። እስከዛ ድረስ ግን ያው እንተንላታል። እዛ መማግስቱ ያችን ቢሶቷን እኛ ላይ ሊወጣ ይችላል። ለምን ጠራ ማን ጠራ? ሰን በመክናን ነው የሚያገኛል። መክናት ስለ ቁርስ ላይ እንገናኛለን ወይ ምሳ ላይ ነው እንገናኘው ወይ እራት ላይም ቢሆን እንገናኛለን። በመክናት ብትለኝ እንበላለን ምግብ ትበላለ ያስከሳል። አስከሰብኝ ብሎ ዱላ ያነሳል። በቃ አለቀ። በዚህ ነው እንገኛኛ ወይ ደሞ እንግዳ ይመጣል እንግዳ ያለ ውሃ ጠምቶናል ብለን እንገባለን ቤት። በዛች ሰዓትም እንገናኛለን። ለምን መጣ ዱላ ነው ለምን መጣ ሰው ያለ ለምን ውሃ ልጠጣ መጣ? ያቺም የትላንትና ቅም ጭምር በቃ በደንብ አድርገን ዱላችን ተቀበለ። ያው እኔም ደርሼበታለሁ። እኛ ቤት መጣውን እግሩን እናጥባለን። ኩራዝ እንይዛለን። እኛም ኩራዝ እንይዛለን። ራሳችን እንይዛለን። ጀርባ ማዞሩን ካን አራዞርኩትም ያው እንግሉ ልጭ ይያልኩ ኩራዝ ማያዝ ነው እንጂ ጀርባ ዙሬ አላስኩ። ግን ያው ኩራዝ እትይዛለ ግድ ነው። ያው ምራቀን እየዋትከን ቢሆን ታየዋለ ችግር የለም። ሰው ኩራዝ ሌላ ጊዜ ገጠር ምሰሷለችና የራሷን የቻለ መስቀመጫ አላት። እንግዲህ ሲመጣ ዛጋ ነው የሚቀመጠው። ዛጋ ሲሆን ትርቃለች ብራኗ። ጠጋ ብለ ነው የምትይዘው። እንደዚህ እንድታይ ነው እና ጠጋ አርጋ የምትይዘው። ምግብ ስቀርብ ነው እንጂ ሁሌ ተሸክመ አትቆይም። እስክተኛ ድረስ አትሸክምለትም። እስኪ በላ ነው። ከዛ ከሰውዬ የተረፈው ምግብ መጨረሻ ላይ እኛ ተሰብስበን እንበላለን ማለት ነው። ተጨብሮበት አስተዳደጌ ድሮ እንደዛ ነው ሳይሉ እንደዚህ አይነትም ያጎረሰኝም እንግዳ የለም። እኔም ጉርሼ አላቅም ስል መቅመስ የለም ስለ ያ አልተለመደምም። ብንካ ብልም ያው የመግደርደር ነገር ምናምን ነገር ስላለ እሺ አንልም። የፈለገ ሰውዬ ብነሳራቱ መሸሽ ነው የለም እሱ እንጂ አይን መሬት መሬት እያየ ነው እንጂ ሰውዬ እንዲህ ስለ አብረ አትሄድም። እንዲህ ብለን እንግዲህ ያኔ አሁን 40 ዓመቴ ነው። ከአርባ አመት በፊት እንግዲህ አስር አመት ምናምን ሆኜ በሰባሁን ለምሳሌ ተወለድኩት 76 ነው እና ከሰባ ስድስት አስር ቆጥረ ሲደርስበታል እሱ አመተ ምህረቱን ይሄን ነው ብዬም ባላቆም በዛን ሰዓት ይሄን አለው። ይሄ ግልጽ ነው። ያው እቺ ነገር ግን በእኛ ቤት ብቻ ነው የምትበረታው ይመስለኛል። እናትና አባት ስር ያለው ልጅ እንደዚህ ሊቀጣ አይችልም። ያው እኛ እንጀራ አባት ስለሆነ እንደዛ ልንቀጣ እንቻልን እንጂ በጎረቤትም እኮ እናያለን፣ በዘመን ልጅም እናያለን። እንደኛ ቤት የተቀጣ ቅጣት የለም። እኩያቸውያችን እኮ ሁሉም ተምሯ፣ ግማሹ ያው ባለስራም ሆኗል። የኔ ጓደኞች አሁን የኔ እኩያ ሆኑት ባለስራ ናቸው። አሁን በአሁን ታይም ሁሉም ስራ ላይ ናቸው ያሉት እና ግማሹም ተምሮም ቢሆን ስራ ያላገኘው መሆኑ የሆነ የራሱ የሆንትን ብላ ላይ ነው ያለው። እኛ ቤት ብቻ ነች እቺ ጫና ያለችው። ለምን የሰው አባት መሆን ነው እንጂ ሁሉም ቦታ ይሄ ይኖራል ገጠር ላይ ማለት የሁሉም ገበሬ ቤት እንደዚህ አይነት ይኖራል ማለት አይደለም። እንዲህ አይደረግም። እኛ ያው የእንጀራ አባት ስር ስለሆን ኩቶነ ይሄ ገጠመኝ እንጂ በዛ የኛ ጎረቤትም እንደዛ ነው፣ ይሄ ጎረቤትም ያው ጎረቤትም እንደዛ ነው ማለት አይደለም። በገብርና በገጠር ዙሪያ ላይ ተናናሾች አንተ ብቻ ናችሁ የምትቀጡት ባለኑ ከሱም የሚወለዱትን ማለት ነው። መቀጣት ብቀጡም አቀጣጣችን ይለያያል። የሱ የሚገረፉ አገራረፍና የኛ የምንገራረፍ ገረፍ ይለያያል፣ አይገናኙም። ምክንያቱም እዛ ላይ ትንሽ ለቀቅ ያለው ነገር ነው። አይመቱ ብዙም አይመቱም ማለትም ትችላለ በቃ። እና ወደ እኛ ትንሽ ያደላል፣ ምክንያቱም ሰው አባት በመሆኑ ማለት ነው። ከሰፈር እስከ ቀበሌ ድረስ ያውቃሉ ሰው የኛ ለኛ በተለይ ለኔ ክፉ እንደሆነ ከሰፈር እስከ ቀበሌ ድረስ ማንም ያውቃል። እንኳን መጸጸት ነገ ምን ሊጨምርለት በምን አሰቃይቼ ልግደሎ ይላል እንጂ
ለምን ገረፍኩት ለምን እንደዚህ አረኩት አይልም ብሎ ማያቅ ምክንያቱ ምገርም ነገር እኔ ጂን እስከ መስፈርድ እስከ መሰበር ደርሻለሁ። አንድ ጫንጮ ወንዝ የምትባል ወንዝ አለች። ወንዝ እስከ መከታተል ደርሻለሁ። እርሻ ሰዓት ብዙ ተገርፌያለሁ። አንደኛ ነው እሱ ገና በልጅነቴ ምንም በማያውቀው ነው ከዚህ እስከዚህ ብዙ ቦታ ተተልትዬ ነው ያለሁትና አሁን አንዳንድ ጊዜ ሱሬን ሳውልቆ ሳዩ አንድም በጣም እናደዳለሁ። ሳዩ ደግሞ አለማወቅ ነው ብዬ ወስዳለሁ። እና ሁለተኛ ደግሞ አሁን ቡዬ አለ። ቡዬ አሁን ጅራፍኛ ሀገር ጅራፍ ተኩሳለ ተካቆሳል ዳቦ ስንበላን ውላለን። ማታ ቡዬ ትሄዳለ ትገራረፋለ። እንደኛ ሀገር መገራረፍ ነው ያለው። እዚህ ሰፈርና እዛ ሰፈር ተቀጣጥሮ ወንት ዳር ላይ ይገራረፋል። እኔ በዛን ሰዓት ለግርፍም አልደረስኩም። ትንሽ ወንድሜ ደርሷል። እሱ ነው የሚሄደው እንጂ እኔ አልሄድም። ትንሽ ነበርኩኝና ደስ ደስ ነው። በዛን ሰዓት የሚገርም ነገር ግን እንጀራ አባቴ የሚናረገኝ ምን ቢያረገኝ ጥሩ ነው። ባህር ነበረች እና ወንጫንጮ ወንዝ ትባላለች። ባህር ውስጥ ከቶኝ ነው እንደዚህ ወደዛ ወርወር አድርጎኝ ሄደው። በምን የተነሳ ነው ቢል በጎችና አንድ በሬ ነው መጠብቆ። ከዛ ውጭ መጠበቅ አልችልም። ልጅ ስለሆንኩኝ ነው። እርሻም ልጆኜ ነው እንትን ያልኩትና በበሬው ትንሽ ይዋጋል። የሰው እህል በላብኝ። እንዴት እህል የሰው እህል በላባል አለኝ። ወቅቶኝ ነው ምናምን ነው ምናምን ነው መስመ የለም እሱ ነው ያን አይሰማም። ለምን በላ ነው በቃ አለቀ። እዛ 12 ሰዓት ሆነ። ከፍቶቹን ይዞ ሄደ ታላቂ። እኔ ወደ ኋላ ቀረው ጥጆቹ እንዳይጠቡ። በጎቹና ጥጆቹ በሬው ለብቻ ነው የሚሄደው እንዳይጠፉ። መጣ ተረቀበኝ። ምንም እኔ እንዲያን ያደርገኛል ብዬ አላሰብኩም። አብሬ እየሄድኩ ነው። ሁለት እግሬና ነው ያዘኝና እንዴት ባህር ከቶኝ አውጥቶኝ ወደዛ ወርውሮኝ ነው በጎቹንም ጥጃውንም በሬውንም ይዞ ወደ ቤቱ ሄደው እና ይዞ ሄደ። እኔ ራሴን አላቅም። በየጆሮዬ በየምን ውሃ ገብቶብኛልና ብዥ እያለብኝ ተከትዬ ገቡ። ተከትዬ ሲገባ እናቴ ደነገጠች። ያን ቀን ለእኔ ደንግጣልኛለች። ደነገጠች። በማግስቱ ሽማግሌ ሰብስበ ልጄን እንደዚህ ያደረገ አለች። እዛው የጎረቤቱ ሽማግሌዎች ሰብስበ ልጄን እንደዚህ ያደረገብኝ ስትል በቃ ሁለተኛ አላደረግም ማለት ሆ በዛው ቀረ። ድብስብስ ተብሎ ተደረገ እና ቀረ። እሱ እንዳለ ሆኖ ሶስተኛ ውሎም አላደረም ማለት ትችላለ። ያ ቁስል ሳይድን ውሎም አላደረም ገበያ ይሄዳል። እንጀራ አባታችን ገበያ ሲሄድ እኛ እኔ ከፍት ጠብቃለሁ። እዛን ቀን ውሎም ብዙም አላደረም። ወደ ከፍት ስጠብቅ እሱ ገበያ ሄዷል። እኔ ከፍቶች እየጠበቅኩ ነው። እዛው ጎረቤት ደች ምልክት ተናግሮ የጎረቤት ሰው ከዚህ ትንሽ ቢያንስ ፈቅብል መንገድ ላይ ናቸው ገበያ እየሄደ አያው ሰድ ብሎኛል ቦጋላ ይለኛል። ምልክት ነው የምትጠየቀው ገጠር ላይ ምን አይነት ምልክት ምን አይነት ልብስ ለብሰዋል ነው። እሱ ደግሞ በደጃቸው ስለለበሰ የለበሰው ልብስ አይተዋል። እንደዚህ አይነት ልብስ ነው የለበሰው። እንደዚህ አይነት ነጠላ ቀይ ቀለም ያለው ምናምን ነው። እሺ ይወሰድ ወሰደና ልክ የሰውዬ በአንዱ አያ እልሽ ሲሸጥ እንደዋለ መጣ። አያው ደግሞ ደክሞ መጣ። ከፊት አያውን ለቀቁት። አያ ከኔ የመጣው ስሜ ቢሻ ወስዶት ነው። ስሜ ቢሻ ይባላል ሰውየውና ስሜ ቢሻ ወስዶት ነው። ለምን ተሰጠው? ምገርም ነገር በአንድ እጅ ነው እንደዚህ ወደ ላይ ወረወረኝና እንዲህ እኛ በአሁን ሰዓት እንደዚህ ምን ወረውርና እንደዚህ ምን መታ ድንጋይ ወይ ኳስ ነገር ነው። እሱ እንደዚህ ወደ ላይ ወረውሮኝ እንደዚህ ስለኝ እጄን ሰበረኝ። አየለኝ እንዳለው እጄም ተሰበረ። ከሰራም ተሰበረ። ዱላውም ተሰበረ። ወደ ቤትም አልሄድኩም። አሁንም ይጨምርልኛል ብዬ ወደ ሌላ ሀገር ነው የሄድኩት። ወደ ሰፈር ሆኖ ወደ ሌላ ማቆ ቤት ነው የገባሁትና እንደዛም ሆኖ ታዲያ እናቴ ልጄ እንዲያረገ ብላ ሰውዬ እኮ አላባረረች አብራ እየኖረች ነው። እኔ እዛ ሌላ ሀገር እዛ አካባቢ ሆኜ ያው ያቁናል ሰዎቹ እናቋለን ለእናቴም ትንሽ ቀረብ ይላሉ።
እዛ ሆኜ ነው እዛ አካባቢ በውጌቻ ይዳንኩትና ይሄንች በሸምቦቆ እዛ ቤት ሆኜ ልጅ የላቸው እነዚህ ሰዎች እናሳድጋለን ካሁን በኋላ እንደውም እዛ ቤት አትመለሰውም እኛ እናሳድጋለን ብሎ ይሄንንች በሸምቦቆ ውጌቻ አለ በሰፈራው ውጌቻ ታስሬ እዛ ቤት ሆኜ ዳንኩትና ወራቱን ባላቆም የተወሰነ ጊዜ እዛ ቤት ቆይቼ ያው ልጅነት ስላለ የሆነች ነገር ካየ ሆነ ብልግልግ ነገር ካየ ተሳሳለ አሁን በዛን ሰዓት እኔ አይቼ እርኩት በገጠር ላይ ቆሎ ወይ ዳቦ ብርቅ ሊሆን ይችላል ወይም በአመት ባንም ያንዴ የሚመጣ ሊሆን ይችላል ጅጊ ነበርና ቤተሰቦቼ ጋር ጅጊ ማለት እርሻ አርሶ እንትን ዘር ዘርቶ ያጨዳ የሰው ይለምኑ ማጭዱት ምናምን ነገር አለ ማለት ነው ጅጊ ይባላል ጅጊ ነበርና ዘው ጎረቤተን ያለውበት አካባቢ ላይ ስንዴ ሲያጭዱ ውሎ ዳቦ መጣ ድግስ አለ ድግስ ነው ሄ ዛሬስ ቤተሰቦቼ ጋር ድግስ ነው ብዬ ነው ከነዚህ ሰዎች ደግሞ ተመልሼ ለሆዴ ያው ሆድ ነገር ሆዴ ቆርጣል የሚባለው ነገር አለና ለዚች ብዬ ነው ጅጊ ያለ ድግስ አለ በመሎ ተመልሼ ከጅጊዎቹ ጋር ተከትዬ ገባሁና አቶ ወድኝ ማዋቂ ነኝ እኮ ትልቆኛለሁ ማለት ነው ደዛ ቦንማ ትልቅ ነኝ እኮ ለትልቅነቱም እንደዛ ለመገናዘም እንኳን አልደረስኩም አሁን ይሄ ያለሁት እኮ ከአስር አመት በታች ነኝ ያለዛ ብደርስማ ትልቅ ነኝ እዴ ገድ ለድግስ ተመለስ መጣ እንዛ እንዲርኩ አውቃለችና እዛ እንዲርኩ እንዳወቀች ያው እዛ መጣች ለሰዎች በቃ ይቆይ እዚህ የተወሰነ ጊዜ ተብሎ እዛ ቆይቻለሁ ያው ቁስሌንም ስታሸም ስትጠቀስ ይቀየርልኝም እየመጣች አይታኝ ትሄዳለች እዛው ባለውበት ከዛ ውጭ ልሳድ ብትለኝም ይሄ ሌላ ኬዝ ነው እሷ ላይ ምክንያቱም እሷ የምትፈልገው የሰውዬ መራቅም ስለማትችል እየተረገጥንም ያው ራሳችን እስከምንችል ድረስ አንገታችን ደፍተን እንድንኖር ብቻ ነው የምትፈልጉ ሁሉን ነገር በቃ አንገታችን ድፉ ነው በቃ እንጂ የሰውዬ ከእናንተ ዞር ዳርጎ ወይስ በሽማግሌ ላስጠይቁ ወይ ምን ላድርጎ የምትለው ነገር የለም ሰውዬ እጅግሩን ይዞ መጥቷል በሰዓቱ እጅግሩን ይዞ መጥቷል በሀገሩ በሱ ሀገር ላይ መሬት አለው እሱም የራሱን የቻለ የቤተሰቦች ርስት ኑሯል ያይሱ ይረሳ ይመጣም እዚ ምን ይሁን ምን ይሁን አናቆም እሷ ማጣቆም እሷ ማጠይቅም እሱኮ ይሄ እንዴት ነው ታብሎ የሚጠየቀው አሁን ነው እንጂ በድሮ በዛን ሰዓት ይሄ ነው ብለህ ከጠየቀው እንጥያቄ ከታባሽ ይመጣሽ ከታባሽ ነው ምን አገባሽ አለ አይደለም ይሄን ተናግረ መፍቴ የለም በዛን ሰዓት ተንሳቴ ማማዬ ምን መፍት ነው በሰው ፊት በሰው ስር መገረፍ ነው ያለው እኮ አሁን እኮ ተሻሽሏል አሁን ደና ነው በገጠርም እኮ በእኛ ጋር ልጅ ያላስተማረ ይታሰራ በአሁን ሰዓት ጥሩ ነው በአሁን ሰዓት በተፈጠርኩላለሁ ነው ራስዎ አንዳንዴ ሳሰው የሆነ ድል ኖረኝ ነበር ግን በዛን ሰዓት ያ የለም ይህ ንብረቱ ምኑ የለም ና የለም እሱ ይጻነኝ እሱ ስታገባን ያላቅ ጥራሹንም እኔ ገና ከመወለዴ ነው እሱ የገባ ማለት ይችላል እኔ ቢያንስ ከኔ አባት ወርጉዞና ቢጠፋ እሱን ደሞ ወልዴ ወይኔ አመት እንደዚህ ሆነ ነው ልታገባ ይቻለችው ማለት ነው የጻኑኝን እሱን ያገባችው እንጂ ያው እኔ ታናሽ ሁለት አመት ልጅነት ነው ያለንና እኔ አላቆም በዛን ሰዓት እንኳን አይደለም እኔ ታላቅ ራሱ በደንብ ያቆም እነሱ ሲግባቡ ሁለት አመት ቢሆን እሱ አሁን ለምሳሌ አራት አመት ወይ ነው 5 የ3 አመት ሁሉ ሊሆን ይችላል
አናቀም አግባባቸውን አናቀም እሱና ያንማ እናቆ ጥሩ ነበር ሌላ ትዳር አለው ልጅ አለውስ ከሌላ ልጅ አለው ያ ልጅም ከእናታችን ጋር ይኖራል እዚህ መጥቶ ከኛ ጋር ይኖራል ልጅ ግን አይቀርፍ አይመጣምስ በጎች እንኳን አለ አሁን ለምሳሌ በግ የርቢ ያለ ገጠር ላይ አሁን የርቢ ከሰው ካለ ላይ የርቢ ተወስዳለ እሱ ርቢ ወስዶ ሲያጠራቅም ሲያድግ እሱ አይሸጥም እኛም ገጓ ሰፈር ላይ ከበዙበት አንድ በግ ቢሰጡንና ብናረባ የኛ ይሸጣል እሱ አይነካ ዱንያ ላይ ጫና ያምጣ እንጂ እናታችን ግን ለሱ ልጅ በጣም ቦታ አላት በጣም አሁንም አለ አንነጋገርም ከልጁ ጋር ብዙ አንድ ትንሽ የከፈ ብዬ ወጠጤ እንደሆንኩት አባቱ ላይ ዛትኩበትና አባቴ ላይ ዛትኩ ብሎ ረቆኛል እዚሁ አካባቢ ሰፈር ራሱ መጥቶ ነበርና እዚሁ አሁን ሰላም ብሎም ባናግሮም አናግረኝም እና ያያ ነገር አለ እና እናታችን ለሱ ልጅ ግን በጣም ሲጀምር አንድ እንጀራ እኛ ግማሽ መሰጠን ከሆነ ለሱ ልጅ አንድ እንጀራ ነው መሰጠው የኔ ልጆች ይጎዱ ነው የምትለው ያ ግን ያ አባት ግን እሱን የኛ ለኛ እሱ ግን ቦታ የለውም የሷ እስከዚህ ድረስ ነው የሱም ደግሞ እስከዛ ድረስ ነው ላለው ከቅጥር ወደ ራሴ ሲመጣ እኔ ከሀገር ቤት በጣም ሲመረኝ ነው ከሀገር ወጣውና ከሀገር ከወጣው ነው ትንሽ እንትን ያልኩት አንድ ጊዜም ወደዚህ ወደ አዲስ አበባም ገብቼ ነበር እሱ በቤተሰብ ነው የገባሁት አዲስ አበባ ነው ያወቅኩበት ነው የሚነግረኝና እናቴ እዚህ ያለው አለ ወደዚህ ወደ ሾላ ያለው ሰው ነበርና ታጆ ነው እዚህ ያስገባኝ ታጆ ነው አስገብቶኝ ጫካ ውስጥ የእንጦጦ ፓርክ እዛ አካባቢ ውስጥ ነው ከፍቴ ያገድኩት ትንሽ ሆኜ ነው ያንም ትንሽ ሆኜ ነው ስለዚህ በጣም እኔ ጥርሴን ነቅዬ የጨረስኩት አዲስ አበባ ላይ ነው የፊቷን ብቻ ነው ቅንጭብ ቅንጭብ አድርጌ የመጣሁትና እዚህ ሾላ ስኖር የተወሰነች ጊዜ ኖር ያለው ስኖር ጫካ ውስጥ ነው ከጅብ ጋር ነው ሙሉ ሰውዬው ስሙም ጠፍቶብኛል ብዙም ስላልቆየሁት በጎች እያገድኩ እያለ በዛ ጅብ ሊበላኝ ስል በጎቹ መሀል ገባው ሁለት በጎች ገብሬ ራሴ ያመለስኩት በጎቹ መሀል ራሴን አመለስኩኝና በጎቹ ተበሉ ብሎ ሰውዬ ልገለኝ ስል ደግሞ ወደ ከተማ ጠፋሁት። ወደ ከተማ ሾላ አካባቢ ይባላል ስሙን አውቀዋለሁ እዛው ሾላ ሲባል ሰማለሁ ሾላ አካባቢ አንድ ቀን ፎልሳ አደርኩት በማግስቱ ያው ይዞ ከሀገር ቤት ይዞኝ የመጣ ሰው ያገኘኝና ወደ ሀገር ይመለሰኝ እሳም ለምን ተመለስኩ ተብዬም እስከ መደብደብ ደረጃ ደርሻለሁ። እንጨት ምዘብሮት አለው እንጨት ያው እየሰበርኩ ሸጣለሁ። ለምንድን ነው እናረጋት መሰለ እሳ ማታ እኛ ሰፈር ሱካር ድንች ምናምን የምትባለው ነገር አለች እና እሷ ቅቅል ትመጣለች ወደዛ ዙረት ትመጣለች እና እሷን ነው ሰው ልከያን ወይ እነሱ ራሳቸው ይዞልን ይመጣሉ። እንጨት ስበርልኝ ሱካር ድንች አመጣላሉ ይሉንና ሱካር ድንች ያመጡልናል እንጨት አንድ ሸከም የደረቀችውን እንደቃቅምላቸዋለን እና ወይ ሳንት ቢሰጡና ቻይኖችም ይመጣሉ ሳንትብ እንትኔ ምንድነው የሚዘለው ነገር አለ ፌንጣ እሱን ጣርሙስ ተዋሰጥቶን ይሄዳል በጣርሙስ ይለቁሙታል ለምን እንደሆነ ይለቁሙት አናቀውም እሱ ነው ለምሳሌ አላቀውም ፌንጣውን በጣርሙስ ለቅምላቸዋለሁ 10 ብርም ተሆን 5 ብርም ተሆን ሰጥቶኝ ይዞት ይሄዳል ለምን እንደምጠቀም አላቀውም ግን ፈረንጆች ናቸው እና መጨረሻ ያ እንደዛ ሲኖር ነበርና ሳንትብ አንድ 20 ብር ኪሴ ላይ ነበረች ያቺን 20 ብር ኪሴ እንዲያስቆት ነው ቅጠል ሲጀመርም ያቺን እንጨት ስለቃቅም ነው እኔም ጫካው ስቆይቼ ተበልቼ ነበርውና ያቺን በጎቿንም አስፈላውት መጨረሻውም ገሳን 20 ብሯንም ያው እየጠፋው ሌባ ወስዶብኛ ሾላ ጋር አካባቢ ላይ መሽቷል እንደሄድኩኝ እኔም ዝም ብዬ ሆነ ቦታ ነው ለጥ ያልኩት ከዛ ተሰብስበዋሉ መሀል ዱርዮች መሀል ገባው ፈሪቼ ነው እሱንም ጠጋ ያልኩት ጠጋ ስል ተቀበሉኝና
ያችን ወሰደብኝ እንዴት ወስዱባል ብላ አንድ ተመልካች ነበረች ከጓደኛ ወንድ ጓደኛ ይዛለች እንዴ ከጻ ልጅ ተወስዳላችሁ ብላሳም ልትደረብልኝ ልታድነኝ ሞክራ ነበር ግን እሷም አላዳነችም እሷንም ራሱ ያው ምሽት ጨለማ ስለሆነ እሷንም በመላጭ እጇ ምናን ቆራረጧት አላዳነችኝም እጇን ቆራ ተቆራርጣ ደም በደም ሆናለች የዛው ጫት መጣ ልጁ ወይ እሷ ጓደኛ በፖሊስ ይዞ መጣ ልጆቹም ተሰብስበው ሄዱ እኔም ሄድኩት እኔ ቁጭ በልተባልኩት ከየት ነው የመጣ ከእንደዚህ እንደዚህ አይነት ቦታ እኔ እዛ ካርቶን ሰጥቶኝ እዛው ተኛ ልጆቹም የተወሰኑ ተገረፉ ያቺኛው ወደ ቤቷ ሄደች እኔም እዛ ፖሊስ ጣባ አድሬ ገና ከጧት ከዛ ሲንከረፈፍ ነው ጧት ተይዤው እንደገና ደግሞ ወደ ሀገሬ እንድላክ የተደረኩት ቀጥታ ሰውዬ ራሱ ታጅነቱ ስለሚጠየቅ ነብይ ጣፋ ኖሮ ስለሚጠየቅ ቀጥታ ቤተሰቦች ጋር ነው ወሰደኝ ከእናቴ ጋር ወሰደኝ እዛም ቀልበብስ ተባልኩኝና ቀልበብስ አላወክበትም ኑሮውን አላወክበትም ብሎ ሁሉም በኔ ላይ በረታላለሁ እናቴም አባቴ እንጀራ አባቴም በኔ ላይ በረታ ወደ ካፍቴ ተመለስኩት እዛው በተገርፌ በመኖር መጣሁ አሁንስ አልኩትና ያው እየኖርኩ ያለ ዱላውንም እንትን ማለት ጀመርኩት አሁን መሸሽ ጀመርኩት ከዚህ ከተመለስኩ በኋላ መሸሽ ጀመርኩት እንጨት ላይ የማደር ገብስ ውስጥ የማደር ምናምን ነገር ጀመርኩት ከአዲስ አበባ እንደመጣሁ ሀብዬ ስጠፋ ወዴት ጠፋው መሰለና ሱን ትንሽ ከፍ ብያለሁ የሰው ልጅ ፈንክቼው ነው የፈነከትኩት ልጅ ድንጋይ ይዞ ገባ ወደ ቤት ሄዶና እንደሚደበድበኝ ስለሚያቆ ለእንጀራ አባቴ ነው ሰር ከንድንጋዩን ከነደሙ አሳየው እዛ ገላለው ብሎ ሲመጣ ሸሸው መግባውን የታባት ገባለ መቼም ዞሮት ይመጣል ብሎ ዝም አለኝ የሆነ ቦታ ቆየውትና ማታ ገብስ ውስጥ ነው የተኛውት ፎቶ የለብሼ ገብስ ውስጥ ተኛውት ቢያንስ ቤቴ እንደዚህ ቢያንስ ከሶስት ፌርማታ በላይ ከቤት ርቄ ማለት ነው የተደ ልጄ ብላ ያው የወለደ አንጀት ትንሽ እንጠጥ ነው ቢኖርባትም ጎረቤት ለጎረቤት ላይ እየጮኸች ነው ይሰማኛል እናቴ ያው እናቴ ትጮህ ይሰማኛል ጎረቤቱም እንደ በኔ እድሜ ባሁን በኔ እድሜ ያሉት ወደ ዘመድ ላይ ፍለጋ ሄደዋል በጨለማ ጠፍቼ ያላቅም የመጀመሪያዬ ነው ገናም ከፍ ስላልኩኝ መጥፋት ጀምር ያለው ማለት ነው ከዛ ገብስ ውስጥ ተኝቼው ሌላ ሀገር ከኔ አልፎም ሌላ ሀገር ፍለጋ ሄዷል በሚሽት አው ሰት ጫዋለች አሁን አትጮና አሁን ያውነቱ ቦታ ነው ያለችው እሷን ያሰቱ ቦታ ቢኖር እሷ ጋራ ላይ ሆነ አባከለጂ ጅብ ከመባላ ብለት ጫዋለች ግን እኔ የሰማዋት ነው ርቀት ያው ጨለማ ነገር ስለምሰማ እኔ ሰማታለሁ ስለምሰማ ዝም ነው ያልኩት ምክንያቱም ከገባው እንደማይቷኝ አቃለሁ ሰናት በለኝ እንጂ አታድነኝም እንደማታድነኝ አቀዋለሁ ስለዛ ያለኛ ማራጭ ዘማደር ነው ነገም ካልተሻለ ደሞ ወደ ሌላ ለመጥፋት ምቅዱ አለኝ ርቄ ሄዳለሁ ያስብያለሁ ምክንያቱም ወደ አዲስ አበባ ያወኩ ነው መንገዷን ደርሼበት እጄበት ተመልሼበት አለሁ ስለዚህ ወደዛም የመጥፋት እንትን እያመቻቸው ውስጤ ላይ ያሰብኩ የናል ድፍረትን ባይኖረኝም በሰዓቱ ካልሆነ ባረጎስ ደግሞ ይሄ ገጥመኝውን ይሄ መጣብኝውን እምለው ነገር አለ ይሄ ውስጤ ላይ እየተወላወለ ነው እንጂ ርቄ መሄድ አሳዋለኝ እንደዛ እየተባለ ነው ጅቡና መጣብኝ ጠፋሁት በጠፋሁበት ዘባድርኩበት ነው ጅቡ የመጣብኝና ነገ እንግዲህ ሌላ ቦታ ሄዳለሁ ነው እኔ ካልሆነ ሌላ ቦታ ሄዳለሁ እያልኩ ነው ተኝቼ ውስጤ እያሰባ ነው አዎ እንጋ ነው እንጋ ሳይነጋ ጅቡ መጣ እሱም ለአንድ ሙከራ አንድ ሁለት እያለ ጫርን ያለኝና ሲጭረኝ እኔም ብድግ ድንጋጤ ሆነ እንትን አልኩት ያለሁበትን አላቅም በሰዓቱ ደንዝዤዋለሁ ሱም ደንግጧል ባፍንጫ ነው እንደዚህ ወረወረኝና ከዚህ ቢያንስ ምን ታረጋለህ ብል እንትኑ ፎጣውን ከኔ ላይ አንስቷል እንዲህ ወርጉሮኝ ሱም ደንግጦ ያው ሸሸኝ
እኔም እዛው እንትን አልኩት። 10 ደቂቃ ቢያንስ አይን አለ። 10 ደቂቃም የቆየ አይመስለኝም ሰዎች የደረሱልኝና ጫጫታው እነሱም የጮው አንድ ገጠር ላይ ወም ባሉ ነገር አለ። የጨፈሩም ነው የሚሄዱት ጨለማ ላይ አንዱ ለሶስት ከተገናኘ የጨፈሩ ምናምን ነገር ነው የሚሄዱትና ድምጽ ሰማ ጅቡም ተመልሶ ወደኔ አልመጣም። እነሱም ቦይ ቦይ ውስጥ እንፈልግ ተጠራጠሩ። አራት አምስት ይሆናሉና ቦይ ቦይ ውስጥ ፈልጎ እኔን አግኝቶኝ ይዞኝ ገቡ። በደነገጥኩበት ያው እነሱም ጅመስዬ ሊመቱኝ ስል ነው እኔን አልኩትና እጅ ወደ ላይ አልኩትና አንገቴን ይዞኝ ሄዱ። እንዳትነካ አሉት ሰውየው እንዳትነካ። እሺ ብሎ ተስማምቶ ዝም አለ። ግን ዞሮ ዞሮ በሌላ ጊዜ አግኝቶኛል። ምን ሰበብ አያስፈልግም፣ እኔን ለመምታት ሰበብ አያስፈልግም። ምን መሰለ እንዲህም ካል ካገላመጥከኝም አለ ወይንስ ደግሞ የሆነ እንቅፋትም ካጣ እንደንባራ ትባላለህ ወይም ደግሞ በጎች የሆነ ነገር ይነኩባል፣ በሬ የሆነ ነገር ይነካባል፣ እንስሳዎች የሆነ ነገር ይነኩብ ይችላሉ። በዛን ሰዓት አገኛኛል። ሲያገኘኝ ማለፍ የለም ያ አልፈኝም። አይ ስጀመር እኔም ደንዝዣዋለሁ፣ ዱላ ደንዝዣዋለሁ። የፈለገ በመታ አልሰማም። መጨረሻ ላይ ምን ሆንኩ መሰለ ጭራሽ ተቃራኒ መስፋት ጀመርኩኝ። እየመታኝ ጠብቅ ብሎ እየመታኝ እኔ ትቼ ወደ ጨዋታ ሁሉ መሄድ ጀምሬያለሁ በዛች ሰዓት። ምክንያቱም የሆነ ስደነዝዝ የምታደርገው ነገር አለ። አርግ የተባልኩን ትቼ አርግ ያልተባልኩን ማድረግበት ላይም ደርሻለሁ በዛች አካባቢ። ያው ዱላ እኮ ሲበዛ ያደነዝዛል። የምታነሳው የምታረጎውንም አታውቁም። ሲጀመር እኔ ሲጀመር ልብም የገዛሁት ከመደንዘዝም የወጣሁት ከሀገር ከወጣው ነው እላለሁ። ከሀገር ወጥቼ እዚህ ከመጣው ከሀገር ቤት እንዴት ወጣው መሰለ፣ አንድ ቀን በጣም ተደበደብኩኝ። ከብቴ እያገድኩ እያለ ከብቶቹን አንድ ላይ ሰብስቤ እየጠበቅኩ ከብቶቹ ተኝቶልኛል። ከብቶቹ ተኝቷል ብዬ እኔም ገደም አልኩት። በዛ እንቅልፍ ወሰደኝ። ብንን ስል ከብቶቹ የሰው ይል ጨርሷል። ያ ሀገር ተበላ። እንዴት ብዬ ልግባ? ሸሸው። ከብቶቹን ታላቂ ማንም ሰብስቦ እንትን ብሎታል። እኔ ወደ ጫካ ነው የሮጥኩት። ወደ ጫካ ሮጥኩት። እንጨት ላይ ነው ያደርኩኝና እንጨት ላይ አድሬ እንጨት ላይ ሳድር ሁለተኛዬ ነው ለሊት ውጪ ሳድር እንጨት ላይ ያደርኩኝ። ዛፏውን ከፊቴ ትመጣለች። ቤተ ክርስቲያን ገብርኤል ቤተ ክርስቲያን የሚባላለች እና ወደ እኛ ትንሽ ራቅ ትላለች። ምክንያቱ ሜዳ ለሜዳ ዛፍ የለም። እኔ ያጠፋው ጥፋት አካባቢ ላይ ዛፍ የለም። ዛፍ ያለው አንደኛ ሰፈር ላይ ነው፣ አንድ ደግሞ ማዶ ተሻግራ ነው። ቤተ ክርስቲያኑ አካባቢ የሄድኩትና ቁልቃል ስንጨ ዛፍ ነገር ቁልቃል ነገር ነው እና ያቺ ቁልቃል ላይ ነው ያደርኩኝ። እኔ ቁልቃሉ ጋር ሳድር ከኔ በታች ቀብሮችም አሉ፣ መቃብርም አለ። ያ ሁሉ ምንድን ነው መሰለህ ጥፋቱም እንደዛ እንኳን አጥፍቼ አላቅም። ከዛም በፊት እዛን ቀን የጠፋ ጥፋት የሰው ህል ነው የተበላው ና ከዚ እንደዚህ ነው የተበላው። በቃ እዛን ቀን ሞት ነበረ ቤት ብገባ። ይህናል ድርጊት ተደርጎማ አይምረኝም፣ ምረት የለም። ገላጋይም አድንኝ ያለው አማራጭ መሸሽ ነው ብዬ ሸሸው። ሰው ቤት ለመሄድ ማጋል ይሄድ መልሶ እዛ ወስዱኛል። ነገም አይምረኝም። ዛፍ ላይ ማደር ነው አልኩት እና ዛፍ ሁለት ዛፎች አሉ እንደዚህ እሱ ላይ ቁጭ አልኩት። በቃ ስንት ሰዓት ቢሆን እስከ ቢያንስ እስከ አንድ ሰዓት በድንግዝግዝ ጨለም እስክል ድረስ እህል ውስጥ ቆየው። እንደ የባለፈው ትዝ አለችኝ ደግሞ ጅቧ እንዳትመጣብኝ ብዬ ነው ዛፍ ላይ እንዲህ አድር ያደረገኝ። እንደ የባለፈው ጅቧ እንዳትመጣብኝ ብዬ ነው ዛፉ ላይ ያደርኩት ፈልጌ ነው የሄድኩት።
ወጣው ቢያንስ ብዙም አልቆየም ጅቦች የመጡት ፈሮ እንግዲህ በገጠር ላይ አንድ ጅብ የሰባት በቅሎ ጉልበት አለው ሲባል ሰማለሁ ዛፉ ይሄን ያክላል ደምንም ተንደፋድፌም ሆኖ ወጥቻለሁ ወጣጫ ነገር አለች እና ልጆቹ ቃን ቃን ምንም ብሎ ለውለን ተንምሉት አለች ወጣው ተላይ ቁጭ አልኩ ተሱ መጣ ይታከካል ይጫዋል ምንም ዝም ብዬ ማያስ ነው ፍራቻ አለ መንቀጥቀጥ አለ ማልቀስም አለ ያ ሁሉ አለ ያው ድምጼን አጥፍቼ ነው ማለክሰው እዛ ሰፈሮች ስላሉ ሰፈርም እንዳይሰማኝ ፈልጌያለሁ ማንም አልሰማኝም ንጋቱ ድረስ ጅቦቹ ከዝሬ ያሊዱ ወደዛ ሄዲላን ይመለሳል ይታከካሉ ሁለት እግራቸው ወደ ላይ ያነሳሉ ይመለሳሉ በቃ አሁን ወጡ እንዴ ነካሲ ያረጉት ዛፋን እንቀሳቀሳለች ከዛፋው ልጥሏት ነው ያስብያለሁ መበላትንም አስብያለሁ ብቻ ገብርኤል እያልኩ ነው እንግዲህ ገዛ አካባቢ ገብርኤል ስላለ ገብርኤል እያልኩ ነው ገብርኤል ብቻ አንተ አድነኝ እያልኩ ነው ብቻ እዛ ዛፉ ላይ ሆኜ ያው አድነኝ እንዳልኩ አድኖኛል አደርኩት በማግስቱ ሄድኩት ወረርኩ እንደ ሄድኩት በጠዋት ነው ሄድኩት ከዛ አካባቢ ያሉ ሰፈሮች ራሱ አላዩኝም ወደ ቤት ሄድኩት ስንት ጅቦች ነበሩ ይከባው ምን ቢያንስ ከአምስት በላይ ነው ጨለማ ነው ጨረቀ የለም ምን የለም መጥቶ ብቻ የሚበራብኝ አይናቸው የሚበራብኝ ብቻ ነው የሚታየኝ ይንቀሳቀሳል በቃ ጅቦቹ ምግብ ሳይበሉ አደሩ እኔም አልበላሁም ደግነት እሱም እነሱም ሳይበሉ አደሩ እኔኑ ሲጎበኙ አደሩ አልበሉኝም ያው እነሱ ተጎዱ እንጂ እኔም ሳይም በልቻለሁ በሰዓቱ ቀን በልቼ ነው የሄድኩትና ሳላጠፋ በፊት እና እነሱም ሳይበሉ እኔም ሳልበላ እነሱም እናገኛለን እያሉ እኔም እንደፈራው እንዳለቀስኩት ላቡን ተው ይሄ ላብ ጠብ ብሏል የለም በማግስቱ 11 ሰዓት ተነስቼ ወደዛ ሄድኩት ወደ ቤት ዜድ የለም እሱ ደስ ብዬ በዙራ ጥምጥም ነው የገባሁት አሁንም ማታ ተዛተብኝ እንደምመታ ማታ ተዝቶብኛል ዛናተ የሚሆነ ለክሶ ነገር አለች ይመስለኛል ለክሶ ይሄዳሉ የመጨረሻ ነች እሱ አድርጊት ለክሶ ሲሄዱልኝ ከዚህ ሀገር ይያለው የተገዛችልኝ ጫማ ነበር ቀን ወሮብ ነው ሮብ ገበያ ስላለች ነው እሷን ነው ማሳውሰና ጫማዬንም አንድ ዶሮም አለች ዶሮዋንም ጫማውንም ይዤ ገበያ አድርኩኝ ሰሸጥኳትና ወደ አዲስ አበባ አዲስ አበባ በስንት ብር እመጣለሁ? በአምስት ብር። ጫሜን የሸጥኩ ስንት ብር ነው? 12 ብር። ዶሮን የሸጥኩ ስንት ብር ነው? 6 ብር። ዛን አንድ ላይ ሰብሰብ አረኳትና ወደ አዲስ አበባ መጣሁ። ላሉ አዲስ አበባ መጥቼ እንግዲህ አዲስ አበባ እንዴ እንደመጣው በምን መጣ? በትራንስፖርት ነው? አዎ በቅጥቅጥ ነው የመጣ። አዎ ከፍዬ ነው መጣ። 5 ብር ከፍዬ ነው የመጣው። ወንበር ይዤ እንደማንኛውም 5 ብር ከፍዬ ነው የወጣሁትና አውቶቡስ ተራ መጣሁት ቁጭ አልኩኝ። አውቶቡስ ተራ እንደወረድኩኝ ቁጭ አልኩኝ። አማርኛ የለችም። ምን ብሎኝ ምንም ወይ ወደዛ ተጠጋ ይለኝ ይሁን ታናስ ይለኝ ይሁን የሚባለው ነገር ተለማላቆ ቁጭ ነው። ሄዱዳ ነው ይሉኝና ዝም ብሎ እየሄዳሉ። አካጣሚ አንድ ኦሮምኛ የምትችል አረቄ ሸጭ አረቄ ትሸጣለችና ታገኘኛለች። ስታገኘኝ ኦሮምኛ ነገረችኝ እንደዚህ እና እንዴት ነው መጣ እንጀራ አባት አሰቃይቶኝ ነው የመጣው አልኳት። ከዛ ሁሉንም ዝርዝር አርጋ ተቀበለችኝ። ናብ ላይ ይዘኝ ገባች። አሳድጋለሁ ወሰደችኝ። ያው እሷም ብዙ አላቆየችኝም። ለወረት አንድ ሁለት ቀን አሳደረችኝና ከሁለት ወር በኋላ ከአቅሜ በላይ ነው ስራ ፈልግ ብላ ዞር ዞር በልና ከዚህ ጋ ካሉ ጋር ጠጋ በልና ከእነሱ ጋር ጫማ ጥረግ አለች። ያን ጫማ እንዲ ልጥረግ ሆኔ አላቅም። በምን አማርኛ አስተግባብች ልጆቹ ልስ ነው የሚሰሩት እነሱ ኦሮምኛ የሚችሉ የሉም። እኔ ደግሞ አማርኛ አልችልም።
በምን ንግባባ? እዛ ቀስብ ያንዴ ሱቅ አለ መከፋፈያ ነገር ነውና ወደሱ ጠጋ አልኩት። ገጠር ልጅ በመሆኔ ስለሚያቅ አው ሌብነት የሚባለው ነገር በተፈጥሮአችን በቤተሰቦቻችንም የለችም። እዛ ና አለኝ። ኒማዝን ታዘዛለ እዚህ ጋር ተሆናለ አለኝ ሱቅ በር ላይ። እሺ ውስጥ መግባት አይቻል ውጭ ላይ አላቆም ሰውየውን አሁን ቦታን ብትሄድ ብትለኝም አላቆም። ወረቀት ጽፎ ይሰጠኛል። ከሌላ ቦታ እጄ ቃጅ ይመጣለሁ አንድ ካርቶን ተሸክሜ ይመጣለሁ እሱ ጋር እንደ ዳቦ አንድ ሻይ ያገኛለሁ። ሰች አካባቢ ማደራዬ ደግሞ መኪና ውስጥ ነው ከጥበቆቹ ጋር ከሰውዬ ጋር እንደዚህ በዚህ ሁኔታ ውላለሁ። ማታ ደግሞ ከጥበቆቹ ጋር መኪና ውስጥ አድራለሁ። ተወሰነ ቢያንስ ሳምንት እንደዚህ ቢቆይ ነው እዛ አካባቢ ላይ ሳምንት በላይ አልቆየሁት። ሳምንት ይሆነኛል። ሳምንት ጊዜ ውስጥ እየቆየው ያለ የሰውዬ ጋር እንደዚህ አይነት በሸክም ያገለግልኩ ሸክምም አልችልም ያለ ካርቶን ያሸክመኛል። ይሄ ሸክም አልችልም እኔ ብዙም እናላ አይደለሁ። አፍሬ ሲወርቅም ሲነሳም ነው ወስዶ እሱም ያዘኝ ተዛዝ ማለት ነው። ለዛ መጨረሻ ላይ ምን ይሆናል እንዶ አሁን ፍግራ ገበይ በዚህ ሁኔታ ስን ይሄን ሲየተሸከምኩ እንዴት ነው መኖሮ ግራ ገብቶኛል። ጫማ ከልጆቹ ጋር ጥረገ የተባልኩትን በምን አማርኛ ከልጆቹ ጋር ልግባባ? ሸክሙን ማልቻልኩም ሰው የሚያዘኝን ከገጪ እንትኑን መታክሎ እንዴት ብዬ ልሸከሙ? አጋጣሚ እግዚአብሔር እንዶ አንዳንድ ጊዜ ላስ ላይ ሰጥም አንድ ሰው ያገኘውተና ሰው ያለ አንተ ያለኝ ወሮኛ ነገረኝ። አቤት ከዛ ይወጣ ደቆጥጥ ብሎ ከእንደዚህ እንደዚህ አይነት ቦታ ይወጣ ከማጋን ይወጣ ብቻዬን ተፈች ለም እናት የለችም አለች አባት የለም የለም እንጀራ አባት ተሰቃይቶኝ ነው የመጣው ነው። አዎ ስለዛ ሉሰድ ከፍታ አግዳለ አለ። አዎ አግዳለሁ ሳሉ ሰደጋል። እሺ ይዞኝ ወጣ። ይዞኝ ሄዳ ማታ ነው ያንስ 12 ሰዓት እንደዚህ አካባቢ ይሆናል ከመርካቶ አካባቢ እንደዚህ ጫለም እያለ ነውና ሰውዬ ወላንዴ ነጋዴ ነው። ወላንዴ ነግዳል ቅቤ ቅቤ ነው ይጋ ይግመል ቅቤ ምን ይሁን እንደዛ አካባቢ ነውና ሽታ አለው። በአገር ቤት ጭራቅ አለ ምናምን ነገር ይባላል። ጭራቅ እንዳይበላ እንዳተኛ ትባል ልጆች የሚተኙ ልጆች ካሉ ጭራቅ በተኛችሁበት እንዳይበላችሁ ጭራቅ አለ ይባላል። እዛ የሰው ይሸታል ዲበላኝ ሁን እንደያ ተጠራጥርኩ ነው አብሬ ሄድኩት። ግራ ገብቶኛል። እዛ ኑሮም ግራ ገብቶኛል። መኪናው ስማድራት እንትኑም ራሱ አሃ አልኩትና ከእንግዲህ ከበላኝ የሚብላኝ ብዬ ነፍሬ ሄድኩኝ። አንድ ተስፋ ቆርጫለሁ። ከበላኝ የሚብላኝ ብዬ አብሬ ሄድኩኝ። እሱም ይሸጠው ቅቤ ነው። ያውን ያችን ተጠራጠርኩኝ እንጂ ፍራቻ አለ ሰውም ሰውና ሰው እንኳን ዳና ምን ያረጉን ነበርና ገጠር። እሺ አፍሬ ሄድኩት። አፍሬ ሲሄድ ወደዚህ ወደ ኮሬ የሚባላል ፉሪ ፉሪ ነው የምትባል እዚህ ተራራው አካባቢ ነውና ቢያንስ አንድ እስከ 2 ሰዓት አካባቢ ደረስን። ቢስን ደርስ ሰዎቹ ረኛቱ ተቸግሯል። ባልየው መለለል ይላል ስንት ምስትየው መለለል ትላለች። በቃሁን ሳልተበለውም ተመስገን አልኩና ገባው። በማግስቱ በ10 ብር ደሞዝ አዋዋለን። ሰውየው ራሱ አይደለም ለሰው ነው በወር 10 ብር። እሺ ወተት እንደፈለክ ትጣለ እንጀራ እንደፈለክ በልተ ተባልኩኝና እሺ ገባው። ብዙ አመት አገለገልኩኝ። እግዚአብሔር እሱ ሰውየው አንድ አሁንም እሱን ማመስገን እንፈልገው ነገር ቢኖር ማለት ነው ሰውዬ የፈለግኩን ጥፋት ባጠፋ ይመክረኛል እንጂ አይመታኝም። ስንት አመት ኖርኩ መሰለህ? ወደ 3 አመት ከፍታ ግጫለሁ። 3 አመት ስኖር አንድ ቀን ተቆጥቶኛ አቅም አንድ ቀን ገርፎኛ አቅም። ጥፋቶቹ ብዙ ናቸው አጠፋለሁ እዚህም እኮ። ግን ይህ ሰውዬ ነገም ይመክረኛል፣ ተነጎዳን ባጠፋ ይመክረኛል። ምስትየዋ እንኳን የሆነ ነገር ብዙ ነገር እንደዚህ አድርጎ እንደዚህ አድርጓል ብላ ብትነግረው እንኳን አያምነው። ጥሩ ሰው ነው ብዬ የማመሰግነው እሱ ሰውዬ ሆነና
ቢያንስ በረኝነት ወደ 3 አመት አገልግያለሁ በ10 ብር። ወደ 7 አመት ኖር ያለው እዚህ ፉሪ እርሻ ማርሳለሁ፣ ካፍት ማግዳለሁ፣ ያንስ ወደ 20 ካፍት አግዳለሁ። እርሻም ያረስኩ በጋ ከረምት ካፍት አግዳለሁ። የሰውዬ ምንም ይከፍለኝ ደሞዝ የለም፣ የከፈለኝም ደሞዝ የለም። ይህን አላመት ሲኖር የሱ ሱሪ እንደው መልዋሾ አንድ ጊዜ ብቻ ምን ገዛል ይመስለ ለመስቀል ደዝቻይ ነጭ ጨርቋ ራሱ ካሽሚር ነገር ነችና ከታች እስከ ላይ ብቻ እንትን ካሽሚር ገዝቶልኛል። ከዛ ውጭ ምን ማያስታውስም። የዚህ አመት ውስጥ ደሞዝ የለም። የሱ ሱሪ ነው ያጣብኝ ለብሶ የሱ ሱሪ ያጣበኩ ለብሳለሁ። አንድ ሰውዬን ማመስገኖ ያቺ ዱላ ብቻ መመተው ነው። ጥፋቴን ይመክረኛል እንጂ አይመታኝም። ግን ወደ ራሴ የደነዘስኩ ሰውዬ ወደ ራሴ እንድመለስ አድርጎኛል። የሱ ምክር ብዬም ወስቶ ከደሞዜ በላይ ሰውዬን ግን አመሰግናለሁ። አሁንም ራሱ ደሞዙ ሳይሆን ትዝ የሚለኝ ይሄን አመት ሲኖር ያንጀራ አባቴ ያደነዘዘኝ አይምሮ ይሄ ሰውዬ በመክሬ መለሰኝ ትዝ ይለኛል። የሰውዬ የሚለኝን ሁሉ ጥፋት ሳጠፋ እንደዚህ እንደ ራሴ እንደዚህ አሸታ ሸት እያደረገኝ የሚመክረኝ ምክሮች አሁንም ከውስጥ ያለ እና እንደዚህ እንደዚህ አይነት ወላጅ ሳይሆንም እንደዚህ እንደዚህ አይነት አባቶችም አሉ ላሉ ትናንሽ ልጆች አሉ። ቢያንስ ገና ስንት ልጆች የወለደ መሰለ 3 ልጆች አሉ። 3ቱ ልጆች ብዙ የሚበላለጡ አይደሉም። ትናንሽ ልጆች ናቸው። በጣም ትናንሽ ልጆች ገና እንደተወለዱ ናቸው። ልጆቹም እንደው የአመት ከምናምን ልዩነታቸው ቢኖረው ነው እንጂ አንዱ ቢያንስ እኔ ሲሄድ በአሁን ሳስቡ ከሶስት አመት ከአራት አመት ያልበለጠ ታላቁ ራሱ እና በጣም አስተዋይ የሆነ ሰው ነው። የተማረም ስለሆነ ተምሯልም የተማረም ስለሆነ አስተዋይ ነው ብዬ ነው ማስቡ። ወዳጅ ነኝ ጅቦች ጅቦቹ ሶስተኛ ዙሬ ነው እዛ ላይ እና ሶስተኛ ዙሬ ነው ሲያስደነግጠኝ፣ ያው 12 ሰዓት ላይ ሳን ያለፍኳት እና 2 ሰዓት ላይ ነው የመጣብን። ወላ እንደ ቅቤ ይሸጣል። ኮሬ ወንዝ ምትባላለች እና ፉሪ ከፉሪ ነው የምትመጣ ወንዝ ነገር ነች። ወንዟ ውስጥ ነው የመጣብን እና ሰውዬም ሸክሙን ተሸክሞ ሮጠ። እኔም ሮጥኩት። ሶርቅ ስነሳ ሶርቅ ስነሳ ወንዝ ውስጥ ነበር። ብንበላ ወንዝ ውስጥ ነው የስራጅም ነው የመጣብንና ዞሮ ዞሮ ሮጠና አመልጠናል። ተራራ ላይ ወጣ፣ ሸክሙን ቁጭ አረጋ። ድንጋዩን በድንጋዩ ጋር ሲያጋጭ ጅቦቹን ወደ ኋላ ሸሹልን። ከዛች ከጫካ ቤቱም ስለማይርቅ አመልጠን ገባን። ከዚህ ሰውዬ ጋር የተቋጨ መጨረሻ ብዙም አላማረም። ሰዎች ይመክሩኛል። ስራዬ በጣም ጉልበት አለኝ። የገጠር ልጅም ስለሆንኩኝ እርሻ ሳርት ለነገ አልልም። የምሰራ ስራዎች ሁሉ ለነገ አልልም እና እርሻ ሳርስ እሱ ካሌለ በአንዱ ጥማድ እስከ 6 አርት እና በአንዱ ጥማድ እስከ 12 አርስ አለሁ። እሱ ካሌለ አለ ያ ስላለ ስንት ነው የምከፈለኝ ብሎ ሲጠይቁኝ 10 ብር ነው። እኛ 20 ብር እናደርግላለን። እኛ ጋና አምለኝ ሰው አለ ነው እንዴ ብዬ 20 ብር እድገት አገኘው አልኩትና 20 ብሩ ቤት ጋር ጠፍቼ ይርኩኝ። እዛ ይርኩኝ። ምክንያቱ ግን የጠፋውበት ዝም ብዬ አይደለም የጠፋውት ከፉሪ ጫካ እንጨት ቆርጥ ነበረ። እንደዛ የባል ቀን እንጨት ቆርጣለሁ ከፉሪጫካ እንጨት ቆርጬ አንዳያ 30 60 ጨፈቃ ይሸከማል። አንዳያም እንደዛ ይሸከማል። 120 ጨፈቃ እጭናለሁ። የነም ሸጠው ዘነ ወርቅ ሸጣለሁ ወይን ሳር ሸጣለሁ ወይን ዲፖ ሸጣለሁ። ዲፖ ማለት 58 ነው። ዲፖ በዲፖ ነው የሚታወቀውና 58ቱ ዲፖ ይባላል። አሁን ሰፈር ሆኗል ይሄ ውርቡ ሜዳ ነው የሚባለው ይሄኛውና አጠና ሸጣለሁ
አጠና እየሸጥኩ እያለ ሀዮች ብስኩስ በላ ሀዮች ጠፉብኝን እና ብስኩት ሻይ ቤት ገባውና ብስኩት እየበላው አህዮቹ ጠፉብኝ። አህዮቹ ሲጠፉብኝ በቃ ያው ቤት መግባት ፈራው። ለታያን የጠፋብኝ አህዮቹ ጠፍቶብኝ እንዴት ልግባ? ስሰማ እሱም ይገላል ተብዬ ተዝቶብኛል። እየተዛተብኝ ነው ተብያለሁ። አህዮቹ ግን ተገኙ። አህዮቹም ተገኝቶ ያልሆነ ቃላት ተናገረኝ፣ ተቆጣኝ። ሌላ ጊዜ እንደዚህ ብታረግ ገላለዋል። ምክራን ንፈልጎ እኔ እዛ ጋ ደሞዝ እየተደራደርኩ ነው፣ በምን ምክራን ልውጣ እያልኩን ነው እንጂ እና አልኩኝና፣ እሺ ዛሬ እሱ ተቆጣ። ያኔ በማግስቱ ከዚህ ቤት አኩርፌ ወጣሁ። ወጥቼ የት ገባሁ? ከዛችሁ እዛችሁ ጋር ቦሎ የምትባል ሰፈራ ጋር ቦሎ ትባላለች። እና እዛ በሀያ ብር ገባሁ። ፈልጎኝ እንደምንም ፈልጎኝ በሁለት ቀን ነው በሶስት ቀን ውስጥ ፈልጎ አገኘኝ። ያገኘኝ መቶኝ ማያቆ ስንት አመት መቶኝ ማያቆ በካልቾም በጥፊም እያዞረ መልሶኝ ወሰደኝ። ይሄ ሰውዬ የእንጀራ አባቴ ነገር አሁንም መጣች አልኩና ተመልሼ የገባው የተወሰነ ያገለገልኩት አሁን እስከዚች መጥፋት ለመድኩኝ። ራቅ ብዬ ጠፋው። ወዴት ጠፋለ? ወደ አየር ጤና ሽኩኝ። አየር ጤና እንትኑ አካባቢ አባሌ ማት አካባቢ ላይ ደግሞ እርሻ ገበሬ ማህበር አለች። እዛ ገባው። ጀሞ እንትን ለቡጋ ለቡ ነው ጀሞ እንትን ነው የምትባለው ጉራጌ ሰፈር። ወደዛ አለፍ ብዬ ገባው። እዛ እየኖርኩኝ እዛ እድገቴም ትንሽ መጣች። 30 ብር ገባው ደሞዝ። 30 ብር እየኖርኩ እያለ እዛም እየኖርኩ ብዙም እንትን አላልኩም። ሁለት ጥማድ አለ። ከዛ ውጭ ሌላ ስራ የለውም። ሰውዬ ስራ አይሰራም። ስራም እንደሆነ አላውቅም። የመንግስት ስራ ነገር ነው። ግን በሁለት ጥማድ እኔ እስከ ማታ ነው ማርሶ፣ እስከ ስድስት እስከ አስራ ሁለት። ከዛ ደግሞ አርባን ከፍላለ እና ወደ እኔ የምለኛለ ደግሞ ፈራው። አሁንም እንደዚህ ሰውዬ ይሄ ደግሞ ከዛ ቀጥቅጦ ይወስደኝ ይሆን እንዴ ብዬ ፈርቼዋለሁ። አሁን ደግሞ ናሰብኩ መሰለ ያቺ 30 ብር ተከፍሎኛል። እዛ 10 ብር ነበር። አሁን ይሄ ሰውዬ እውነት አሁን 30 ብር ይከፍለኛል ውሸቱን? አላመንኩም። 30 ብር ለእኔ ብዙ ሆኗል በጣም። እና ልከፍለኛል አይከፍለኝም? 30 ብር አሁን ይከፍለኛል አይከፍለኝም? ከየአመናታው ነው ራሴ ሊሰጠኛል ብዬም አላሰብኩም። እና አንድ 3 ወር እንደዚህ አካባቢ ቁጭ አልኩት። እናቴ ናፍቀኛለች፣ ከቤት ከወጣ ይሄናል ነው ደሞዝ ይሰጠኝ አልኩት። እሺ ብሎ ደሞዝ ይሰጠኝ ወደ ሀገር ቤት ሄድኩት። ከሀገር ወጥቼ በሁለት አመቷ ነው ሞተች የተባለ የሰማሁትና ሲሄድ ያው ሞቷን ያየሁት። እሷ ልትሞት ጣር ላይ ያለች ወደ አዲስ አበባ ጥሏት ይመጣል ይሄ ቦጋላ ገብሬ የሚባሉ ሰውዬ ማለት ነው። እና ታናሽን የት ትልካለች እናቴ? ዲባባ ቶላ ይባላል። ነምሱን ይማርና ዘንድሮ አሁን በቅርብ ነው የሞታ። ለቅሶ እንኳን አልደረስኩት ነው ባለ ሁለታችን ነበረና ለቅሶ እንኳን በሆነ ያልተመቸኝ ነገር ስላለ አልደረስኩትም። ሞቷል ሰውዬ ባለ ሁለታችን ነው። መሬታችን እንኳን ይሄን ወንድሜን አግዞ ያስመለሰ እሱ ነበረ። በጣም በጣም ሲበዛ ባለ ሁለታችን ነው። እና እግዚአብሔር ይክፋሉ ነፍሱን በገነት ያኑሮ ነው ምለው እና እኔ እሱን ማመስገን እንፈልጉ። እሱን ታስጠራለች። እሱ ስታስጠራ አስጠርታ የሰው እየተማረ ሰው ነው እና ሁሉንም ቃል ተቀብሏት በሱ እጅ ነው የሞተችው። የሰውዬ እጅ ማለት ነው። የዲባባ የሚባለው እጅ ላይ ነው የሞተችው። እና ሞታ ተቀብሯ ነው እሱ የመጣ። እኔም ሀገር ላይ የለውም። ይህ ወንድሜ ማገር ላይ የለውም። ታናሽ ነው ያለው። የታናሽ ነው አፈሩን እንትን የመለሰበት ነው የተባለው። እና እሷ ከሞተች በኋላ በሶስት ቀን በአራት ቀን በኋላ ነው እሱ ያው መትረፏ እንደማታ ከቀብር በኋላ መጣ ሲባል የሰሙት። ግን እሷ ከሞተች በኋላ ደግሞ ምን ቢያደርግ ጥሩ ነው እና ግብሩ በእናታችን ስም ያለውን ግብር ወደ ራሱ ከሞተች በኋላ
አነና ወንድሜን የጉድፈቻ ልጆች ናቸው። እነዚህ ልጆች የጉድፈቻ ልጆች ናቸው፣ የስንቄ መልካ ልጆች አይደሉም። መሬቱ የኔ ልጆች ብቻ ናቸው፣ እነዚህ አራቱ ልጆች ብቻ ናቸው ማግኘት የሚችሉት። ስማቸው ዘዋወርልን ይያለ ይያለ ነው። ይሄ ዲባባ ቶላ የሚባለው ሰውዬ ወንድሜን ከባሌሮቢ ባሌሮቢ ማለት በጣም ሩቅ አገር ነውና እዛ ሀገር ሄዶ በፍለቃ በጥያቃ አገሩን አቆም ሰውዬው በፍለጋ በጥያቃ ሄዶ ወንድሜን ይዞ መጥቶ ወንድሜ ጋር ተከራክሮ የመሬት አስመለሰ። ሰውየውም ያለው ዛፎቹን ቆርጦ ቤቶቹን አፍርሶ ተስፋ ሲቆርጥ ለልጭ ነው ወሰደ። ገባ? እንደማያሸንፍ ሲያቅ ቤቶቹን አፍርሶ ወሰደ፣ እንጨቶቹንም ቆርጦ ወሰዳቸው። እሉን ሁሉን ነገር ወደዛ አጋዘው። የመነሳት የሚችለውን ነገር አንስቶታል። ልጁም ከሰሰ፣ ተካሰሱ፣ አሸነፈ። ይህን ሁሉ ሲሆን እኔ አላቅም እዚህ ነው ያለሁት። ከዛ ልጁ ምን መሆን አለበት እኔ ጋር ሆነ ያንን መሬት ተጠቀም ተባለ እና ዲባባ ጋር ይሄ ዲባባ ቶላ ጋር እየኖረ ያንን መሬት ያርሳል። እዛ ቤት እንዳይሰራ ሰውዬን ፈርቶታል። ቤቱ ያቃጥልበትስ? ልጁን እንደዚህ ቢያደርግስ? ልጁን ልጅ ስለሆነ ብዙም ያን ይህና ላይ በሰለ ስላልሆነ ይህን ነገር ቢያደርግስ ብሎ ልጁን ራሱ ጋር የራሱንም እያረሰ የእነዚህ ሰዎችንም እየጠቀማቸው እዛ መኖር ጀመረ። እዛ እየኖረ እያለ ያንተ ስሳው እኮ እዛ ነው ያለው ሲሄድ ስሳው እኮ እዛ ነው ያለው ስሉኝ ወደዛ ነው የሄድኩትና እዛ እጄ ስሳ አካባቢ ያለው ከአንድ አዲስ ከኔ ጋር ያለቀሱት ምክንያቱ እኔ ሞቷል ተብዬ ነው እንጂ 7 ዓመት ስኖር አካባቢውም ዘመዱም እናቴ ሞቷል በቃ ያልሄደች ስጀመር እናቴ እኔን ለማገኘት ያልሄደች እንኳን እንትን ቤቱ እንኳን ያልቀረ ነገር አለ የጥንቃይ ቤቱ እንኳን አልቀራትም እኔን ለመፈለግ ገርማልና ጥንቃይ ቤቱ እንኳን ሄዳ አታገኝም አለ እሷ አታገኝም እስክትባል ድረስ ደርሳለች። እና እስከዚህ ድረስ ደርሳ እናቴን በዛ እንትን ሞተች። በዛ እየኖረ ወንድሜ ምዛ ሆነ። ይህ መሬት አሸነፈ። ይህ መሬት ከሶ ካሸነፈ በኋላ ነው እኔ እዚህ ቦታ ላይ ሊደርስ የቻልኩት እላለሁ። መጀመሪያም እናቴን ለማግኘት ነው የርኩኝ እንጂ ለመኖር አይደለም። ምክንያቱ የዛ ሰው የባሪ ስለማቁ ያቺ እንትን ላይ መመለስ አልፈልግም። አሁን በያች እዚቹ ሰፈር ለሰፈር እስከለመድኩት ራሱ እንደፈለኩ ተዛዙሮ መስራት ይችላል ብዬ ራሴን ስላሳመንኩኝ ለመቆየት አይደለም እናቴን ብቻ ይቻት ልምጣ በመለው ነው የሄድኩት። ሲሄድም እናቴን ስላላገኘው እናቴ ወንድሜን አገኘውና ከወንድሜ ጋር ተለቃቀስንና የተወሰነ ቆየሁት። ተመልሼ ሶቤን የመጣሁት ምክንያቱም ያለው አማራጭ እዚሁ መመለስ ነው። እሱም ጥገኝነት ነው ያለሁት። እኔ እዚህ መጥቼ ሌላ ሰው ቤት ነው የገባሁት። እዛ ቤትም አልተመለስኩም። ባለ 30ው ጋርም አልተመለስኩም። ሌላ ከስር ሌላ አመቻችቼ ነው የሄድኩትና አሁንም በሌላ እድገት አመቻችቼ ነው የሄድኩት። ያችን እንደዛው እንዳለ ቆይቼ ተለቃቅሰን ምን ብለን ተመልሼ ወደ ሳምንትም ባልቆየኝ ጊዜ ውስጥ ነው ተመልሼ ወደ አዲስ አበባ የመጣሁት። ወደ አዲስ አበባ መጣሁ። በአርባ ብር ተቀጠርኩት። እዛ 30 ቤት አልተመለስኩም። ምክንያቱ የሚመክሩኝ ብዙዎች አሉ። እንደነገርኩኝ በጉልበቴን አልቆጠብም። ከሁለት ሰዓት እስከ 12 ሰዓት ነው ማርሰብ እያለሁ ምሳ ምናምን አልጠይቃቸውም። እኔ ስሉ ይሰጡኛል። ብቻ መስራት ነው ስራዬ። አሁንም ስራ ወዳለሁ። እኔ ከስራዎች ሁሉ ስራ እሰራለሁ። የፈለጉትን ስራ እሰራለሁ። ሰው ይናቀ ስራ እኔ አልንቅም። እና 40 ብር ገብቼ በአርባ ብሩ ላይ እየኖርኩ ያለው ባለ 40 ብር የቀጠረኝ እንደውም ዘመድን አምጣና እኔ ልሰድ ካለኝ ቦታ ልስጠኝ፣ የቤት ቦታ ሰጣለሁ፣ መሬት ሰጣለሁ፣ እዚህ ድራ አለሁ አለኝ ሰውየው። እንደውም እስከዚህ ድረስ ደረሰ። ልጆች አለሁ። በቀለ ወርዶ ፋታ ይባላል። በጣም ነው የሚወደኝ። በአጭር ጊዜ አንድ ቢያንስ አመት ኖር ያለሁ። አመት ስኖር በጣም ነው የሚወደኝ። እዚህ ስቹ አካባቢ ነው አሁን ሀብታም ሆኖ ሁሉም የሉም አይታዩም። እና በጣም ነው የሚወደኝ። ሲበዛ በጣም
እኔ ክብር ያገኘሁት ከተልቁ ነገር ደግሞ እነሱ ጋር ነው ማለት ይችላል። እርሻ ከሱ ጋር ያለው ምግብ ከሱ ጋር ነው ማለት። ልጆችም አሉ። ልጆቹም እሱም እኔም አብረን ነው ማለት። እረኛ እና ገበሬ ብቻውን ነው ይባለው። ራሳቸው ጋር ማንም አያቀርብ። እኔ ጠጅ ቤት ሲሄድ ይዞኝ ነው የሚሄደው። ጠላ ቤት ሲሄድ ይዞኝ ነው የሚሄደው። ከእርሻ መልስ ወንድሜን አምጣልኝ፣ ወንድሜን አምጥቼ ይህን ቦታ ለሰጥቼዋለሁ። ካሁን በኋላ ይሄ ልጅ የኔ ልጅ ነው። እስክል ድረስ ደረጃ ደርሰዋል። ለምሱን ይማርና ስሞቷል። እስካሁን ድረስ ያ ሰውዬ መሞቱ ራሷን ያሁን ያዘዝንኛል። ቤተሰቦቹ ምስቱ እናት አባቱ ወይኔ ረሶ ሊሆን ይችላል። እኔ ግን አረሳም። ለምን እንደሆነ ታውቃለህ? መረሳም ስገባም ያጠገቡ ያለሁት እኔ ነኝ። ይሄ ውርቡ ወንዝ አለ እና አጠገቡ እኔ ነኝ ያለሁት እና ሪሳም ስገኝ እኔ ነኝ ያገኘሁት። ስለዛ ከውስጥ ያለ ያ ሰውዬ እስካሁን ድረስ እና ቶ ያልኩት ጠዋት ከምስቱ ጋር የሆነ ነገር ተነጋግሮ ወጣ። አጠገቡ ነበርኩኝና ዶሮ ላርድ ነው እሷ ጎመን ለቅባ ምናምን በከኒሳ ዲያ ትሸጥ ነበርና ዛሬ ዶሮ ልውረድ ገበያ ትጅ ዶሮ ስሪልኝ ይላታል። ጾም መያዣ ምንድን ነው ፍልሰት 16 እንትን ምትለዋለች አለና ናሴ ውስጥ ነው እሷን ነውና እምቢ ብላ ሄደች። ከዛ እሱም ስንታየድና ዘር ያልተደረሰ ዘር በቅሎ ዘር ያልተደረሰ ቦታ አለች ደሷን ዝራት ምናምን አለኝና እዛ ዋልኩኝ። እሺ ብዬ እዛ ዋልኩኝ። እሱም ጠጅ ቤት ዋለ። ጠዋት ተበሳጭቶ ስለወጣ ከዛ እሱም እናቱን ጠዋቱን ተሰናብቷት ሄደ። እኔ ካገል ልወጣ ነው። ስንታዮ አካባቢ መሬቱን ያርሳል፣ ስመጣ በሁለት በሶስት ማል እናርሳለ፣ እስከዛ ድረስ ስንታዮ ደጁን ይቆጣጠራል ብሎ ተሰናብቷት ሄደዋል። አንተ የምን ነገር ማውጣት ነው የምታወራው ትላለች እናትዮ። አይ ቸው ማየ ምናምን ብሎ ትሄድና ጠጅ ቤት ውሎ ማታ ይመጣል። ይህን ተባደላ ዘርቼ ወንዝ ላይ ወንዝ ውሃ ከብቶች ላሻገር እየሄድኩኝ ይህ ሰውዬ ዋና ይችላል ወንዝ ውስጥ ገባ። በላይ ገባ ወንዙን ዲማንትያ ነውና እቺን ተሻግሮ ነው መጥቶችን እንሻገሩ። ወረድ ብሎ እቺኛውን ከተሻገረ አይችልም። ያጭ ሲሻገር ወደ ታች አዞረና ወሰደው። ዋልኩትና እኔ ጨውኩት። ሰው መጣ። ፈለግን ቢያንስ የሰውዬ ቢያንስ ወር አካባቢ ቆይቶ ነው የተገኘው እዚህ የድሮ ዜሮ አንድ አካባቢ ነው የተገኘ ወንዝ ውስጥ ራሱ ወንዝ አለች። እቺ ድሮ ቀበሌ ያለች እዚህ አካባቢ አሁንም ያቺ ቀበሌ ምንም አልተቀየረችም እና እንደ ድሮ ሆነች ያለችው። እዛ አካባቢ ስገኝም ስገባም ያገኘሁት ስገኝም ነው ያገኘሁት። በአእምሮ ትንሽ አይጠፋም። የመዛ ቤት መጨረሻ አወጣጡ አላማረም። ሰውዬ ሞተ። ሴትዮዋም ያንን ካደችኝ። እሱ የሰጠኝን ሁሉ ካደችኝ። ጓሮ የቆስጣ ምናምን ነገር አትክልት ይሸጥ ነበርና የአትክልት ቦታ ሰጠኝ። በየ 15 ቀን ቆይ አትክልት እየሸጥኩ እጠቀም ነበር። ቦታ እሱ የሰጠኝ ቦታ በጉሎ ገዛ ነበር። ብሬን በሰዓቱ ይሰጠኝ ነበር። ያ ሰውዬ ሞተ። ሰውዬ ሞቶ አመት ሳገለግል ቤቷን እህል በእህል አረኩት። በቃ ማለት ይችላል ሴትዮዋን እንደው ገበሬ ከማንም ገበሬ በላይ ነኝ እኔ። ከማንም የእሷን ዘር ዘርቼ ጎረቤቶቹ ይመጡና ማለት ነው የእኛንም ዘር እሱ ይዝራ ነው የሚሉኝ። አሁንም ሲሄድ እኔ ከወንድሜ በላይ እኔ የምዘሩ እህል ይበቅላል። እቺ ቤት ውስጥ ብዘራ አንድ መዳበር አስገባለሁ። እሱ አንድ ጣሳ ገባ እንትን አይልም አያስገባም። ስልቱም አለኝ ችሎታም አለኝ ከልጅነት ጀምር። አመት አገለገልኩና ይሄ ቤት ሙሉ እህል በይል አረኳት። እዛም ታደርገኛለች ሴትዮ ያጠግባለች እና በአመቱ ሰውዬ ሞታ። በአመቱ እረኛችን ሰው ይገርፋል። ሄድና እረኛውን የገረፈ ሰውዬ ግረፉ አለኝ። እንዴ እንዴት እንደዚህ ያደርጋለሁ? ሂጂና አንቺ ልጅ የለምን እረኛ የለምን ትገርፋለ በይና ጠይቅ እንጂ እንዴት እንደዚህ ያደርጋለሁ? እንደው ትርክርክ አርገ ሙልጭ አርገ ስድብ አረባክሽ ረብ ምንም
ጭራሽ በማግስቱ መደባደብ መጣ ከሴትየዋ ጋር ከኔ ጋር ወንዱ ለስንባባል ተጣጣል ወሰደችና እስር ቤት የመጀመሪያ እስር ቤት ያወቅኳት ደግሞ በዛ ነው። እስር ቤት ገባው አንድ ሁለት ወር ታስር የወጣው እና ደሞዜም አንድ አመት እሷ ጋር የሰራሁትም አልሰጠችኝም ከለከለችኝና ስሙ እንኳን ጠፍቶኛል። አሁን ያው ብዙ ጊዜ ስለቆየሁት ደሞዜንም ከለከለችኝ እኔም ሁለት ወር ታስር የወጣው። ባለ 10 ብሩን ወንድሜ ሰውዬ ያለ ወንድሜን አምጣ ብሎኛ ወንድሜን ያመጣው ጊዜ ከወንድሜ ጋር ይቻለሁ ወንድሜን አምጣና ለታወቃለኝ አስተዋወቀዋቸው። ደም አንድ ቀን ሙሉ እዚህ ሰውዬ መሬት በሁለት ማርስ እናርትለት ሁለን ስንጋበዙ ሁለን ወንድሜ እስኪ ሰክር ድረስ ሰውዬ ማቹ ተንከባክቦት ወንድሜን ሸኝቶታልና ወንድሜን በማግስቱ አብረን እዛ ስንሄድ ወንድሜ የማይሆን ቃል አተናገረ። አንዳንድ ጊዜ አለመማር መገናዘብ ምናምን ነገር ያንሳል። ቤታችሁን ነቃጥላችኋልና አለው። ሰውዬ የለም እስትዮዋ ነች ያለችው እና ጎረቤት ነው ያለው እንዴት ነው የሚወራ ተብሎ ብዙ ወሬ ተወራና እኛን ወይን ወንድሜን እስከ መግደል አስቧል። እነዛ ባለ 10 ብሮች 7 አመት ያገለገልኩ ሰዎች እስከዛ ድረስ አስቧል። እቺን ነገር ተለተናገረ እኛ ደግሞ ትንሽ ምራቅ ያወጡ ተዛ አካባቢ እንዳትሄዱ እንደዚህ ስላላችሁኝ ልጎዱት ይችላሉ እናንተ አንተንም ልጎዱ ይችላሉ ብሎኝ ሰውጭ መክሩኛ እዛ ብያ ስልብሩም ይቅርብኝ ስልብር ስል 120 ብር ነው 170 ብር ስታስቡ የብዙ አመት ነች ያለችው እሷ አላቃተም ስንት ስንት ብር እንደተወነች ራሷ አላቃተም። እኔ ሱሬ ምላፍሶ የሰውዬን አጣቤ ምላፍሶ እንጂ ተገስቶልኝ አያውቅም። ሸምዙንም የሰውዬን ግራቀኝ ሰፍቼ ከፍት ሳግድ በዚህ ማጣብባለው በዚህ ማጣብም ላፍሶ ትንሽ እዛች ጋር ግፍ ሰራ። ሰውዬ ምክሩ እንዳለ ሆኖ ግፍ የሰራ እዛች ጋር ነው ያሰርቶኝ ያችን የከለከለኝ ግፍ ሰርቷል። ከዛ በኋላ እዛው ጎረቤት ነው የገባውኝ ታሰርኩኝ። አንድ ጓደኛዬም አለ ጓደኛዬና እኔና አምጥቼ እዚህ ግብርና ያስቀጠርኩት እዛው አካባቢ ከሀገር ቤት አምጥቼ ያስቀጠርኩት እኔ ራሴ ነው በወንድሜ ማለት ነው። ከዛ እዛ አስቀጥሬ አፍረን እየኖርን እያለ ገባን። ልጁም ታስሰማ መጣ እዛ ከመታሰሬ በፊት መጣ። ልጁም ከኔ ጋር ተደብድቧል እኔም ተደብድቤ እኔ ታሰር ነው ስንታሰር ሽባ ሁለታችንም ሽባ ተደርገ ያ ምንም ባላጠፋ ያገር ሰው የሚባሉ ነው የተደበደበው። እሱም ይታሰር ተባለ። እሱ አላተ አንተ አላጥፋቱ ነው አማርኛ አይችልም እኔ አማርኛ ለምጃለሁ በዚህ ጊዜ ውስጥ ያ ደግሞ አማርኛ አይችልም ልጁ ያገር ልጅ በሚለው ነው የተመታና የታከኔ ጋር መጣው እንጂ ጥፋተኛው እኔ ነኝ ብዬ ጥፋቱ ወደ ራሴ ወሰርኩኝና እኔ ታሰርኩኝና ልጁን አዳንኩት። እኔ ሁለት ወር ታሰርኩና የሷ የባሏ ወንድም ምስት አለች የበቀላ ወርዶፋ የባሏ ወንድም ምስት ማታ ማታ ቡና ተጣሎ ዘይርኩ ወዴት ወዴት እንደወሰዱተን ያላቀምና አንቺ እንደዚህ አርገሽ እንደዚህ አርገሽ ምሉት ነገር አለና አሷን አንቺ ነሽ ምትመክሪ ብሎ የባሎቻቾ አባትና እናቶቹ ገበሬ ልኩበትና አሷን ያስደበድቧታ። የበቀለ ወርዶፋ ሚስት አይደለም የወንድሙን ሚስት አንቺ ነሽ ምክሪ ማታ ማታ ቡና እያጠጣሽ ወተት እያጠጣሽ የሆነ ምትመክሪ ምክር አለ የሆነ ምታረጊው ነገር አለ ልጁን ይሉና አሷን ይደበድቡታል። ይሄን እስከ መሰንጠቅ ደረጃ ያደርሷታል። ሴትዮዋን ሴትዮ አሁንም አለች አሁን ባለሀብት ልጆቹን ባለመኪና ባለምናቸውና ትምህርት ቤት ሁሉ አንደኛ ምን ያምሉት ሁሉ ተከፍቶ ፎቅ በፎቅ ናቸው ፎቅ ሁሉ ሰርታለች። ያኔ ግን ሁላቸው ምን የላቸው ሙዚቃ ቤት ከተደርቱ ተራራ ወደ ጀርባ አካባቢ ናቸውና ድሮ እኔ እነሱ ጋር በሚኖር ሰዓት ምንም የላቸው አሁን ባለሀብት ናቸው። ብጠራቸው ምንን ሰላም ብላቸው ሰላም አይሉኝም ባዩ
እርግጠኛ ነኝ። እና እሷ እንደዚህ ተፈልጣ ተሰፍታ እስር ቤት መታ ተጠይቀኝ ነበረች ሴትያ ምንም በማታቆና ከእስር ቤት ወጥቼ እሷ ቤት ነው የገባው። እዛ ገባው እዛም እያለ ይዝቱብኝ ነበረ የበቀለ ወርደፋ ምስት ወንድሞች አሁን ምን ገላል እንደሚሉኝና ልጁም አለ ጓደኛዬ ከዚህ ርቀን መጥፋት አለብን ብለን አሰምነው ራቅነና እዛ ያለ እንዳለ ሆነን ብዙ ዛቻ ሲያበዙብን ራቀን ወደ ትንጠፋለን ወደ እንትን እንደዳለ ወደ ገላንኩራ ወደ ገላንኩራ ሄደን በሰማና ብር ተቀጣን። ከቦሌ አየር ማረፊያ ጀርባ ቦሌ ቡልቡላ ቆየ ፈጭ ወደዚህ ገባ ብለ እዛ ተቀጣን በሰማና ብር በሰማና ብር እየኖርን እያለ አሁን ራሳችን እየቻልን መጣን። ክረምት እርሻ እስካለ ድረስ በግብርና እንኖራለን። እርሻ ካለቀ ደግሞ ሰዎቹን አሰናብተን ወደ አጨዳ ደግሞ እንሄዳለን። አንድ ቀርጥ አለ 50 በ50 በ25 ብር ነው እናጭ ነው ደስ 50 ደስ 50 በ25 ብር በዛን ሰዓት አጨዳ እናጭ ነው። ቢያንስ እኔና እሱ 4-5 ቀን እናጭዳለን። እሷን እንደዛ እየኖርን እየኖርን እያለ አጨዳ አለቀ። ወደ ግብርናም ብዙ ካጨዳ መልስ ወደ ግብርና እንዞራለን። ወደ ውቃ እልንውቃል እንደምንድን ነው እንዴት ኮንትራት ይዘን ከመር ሱን እንውቃለን። ሱን ኮካን እናስገባለን። ሱን እንጨርሳለን። ሱን ኮንትራት ነው። ብራችን ወስደን ደግሞ ወደ ምን ሄደበት እንሄዳለን። ክራይ የጀመርኩት በስንት አመት ተምረን ወሰነ በ97 አካባቢ ይመስለኛል። 97ም አልጀመርኩም በቅርብ ነው የጀመርኩኝ ብቻ። ይሄ ሁሉ በቃ ከቆየው ትንሽ ከፍ ካልኩ በኋላ ነው ቀን ስራ ጀመርኩኝና ቀን ስራ ያን የሰው ቤት ዞር ምን ስል ተሰለቸኝ። ወደ ቀን ስራ ዞርኩት። ቀን ስራ ስገባ በ16 ብር ወደ ቀን ስራ ዞርኩት። ብር ለምጄ በዛው ቀጠልኩት እላለሁ። ወደ ከተማ ገባሁ። ገጠርን ተውኩት። ገርጂ ገባሁ። ገርጂ 70 ብር ቤት ተከራየሁትና ለክፍል ቤት 70 ብር ተከራይቼ 12 ብር ሴንሴን ሻይ ሮባ ዳቦ አካባቢ መስራት ስጀመር እዛ መስራት ጀመርኩኝ። እዛ አካባቢ ቀን ስራ ሰራ ነበር። እዛ እየኖርኩ እያለሁ ነው እዛ ብዙ ጊዜ ቆይቻለሁ። መሬት ለተሸከማለ ፎቅ ላይ እንዳሁኑ በሊፍት ምናምን አይደለም እንጨት መስላል ይሰራል። እንጨት ላይ ነው መሬት ለምትሸከሙ። አሁን በቅርብ ጊዜ ነው ሊፍት ምናምን የተጀመረው እንጂ በእንጨት ላይ ከእንጨት እስከ መውደቅ ደረጃ ሁሉም እንደርስበት ጊዜ ያለ እና መሬት ለተሸከመን እና በቀን ስራ በእንደዚ አይነት ነበረ እንሰራ ይቆያል። ትምህርት አዲስ አበባ ከገባው በኋላ ይመታ ገባለሁ ወጣለሁ። ብር ልክ ገባና መስከረም ላይ የሆነች ትንሽ ጊዜ ቆይታ በኋላ ደግሞ ስራ ታሳሰኝና አቋርጣታለሁ። ደግሞ መስከረም ስትመጣ ገባለሁ። ደግሞ ስራ የሆነ ጊዜ ላይ ስትመጣብኝ ደግሞ ተዋለሁ። ስገባም ስተዋት ነው ሳላስቆጠርኳትም ብዙ። እስከ አራተኛ ሞክሬ ያለሁ ግን ሳይመች ሲቀር ነው የተወኩት ሁሉም ነገር። ያቺ ሴትዮ እንደ ዘመድ አድርጌ ጠይቃት ነበረና እቺ ለእኔ ብለ ተመታች መደጋ እንደ ዘመድ እየቀረብኩ እያለ ያጎታቸው ልጅ ነበረች። እኔም ሳልበስል እሷም ሳትበስል ተጋባንና ትዳር መሰረትን የሆነ ጊዜ በ2000 አካባቢ ሴትዮዋ ይህን ሁሉ አታውቅም፣ እኔም ይህን ሁሉ አላውቅም። ሴትዮዋን ለመጠየቅ ነው የሄድኩት። ልጅቷም ለካ ከኔ ትንሽ ፎንቃ ነገር ይዟታል። እኔ አልገባኝም፣ ጭራሹንም አልገባኝም። ስለዚህ ሙሉ አልገባኝም። አንድ ቀን ሄርኩ አደርኩኝ። ጥግ ጥጌ ስትል አደረች። ከዛ መቼ ነው አመሰቀመ Yeah.
ልጅቷ ተቀደሰ ወጩ ጅግም ትንሽ ያገኙ ስለሆነ ሰው ይፈልጋቸዋልና ልትዳር ነው። እድሜ የገና ነው 17 አመት 18 አመት እንደዚህ አካባቢ ልትሆን ነውና ሊድሯት ነው የርኩኝ። እኔ ደግሞ እንትን የሆነች ስልክ ገዝቻለሁ። ስልክ 23 ቤት እንትን ለምን 13 ቤት ዘማውጥቻለሁ። ሰው ነው ያጣልኝ። እሷንም 300 ሆነ ምር ነችና የርኩት ለካሷ ፍቅር ዛታል ጥምቀት ነው የርኩኝ። ሴትዮዋ ጋር ዘመድ አድርጌ እሷን ሴትዮዋን ለመጠየቅ ነው የርኩት። እኔ ሴት ልጅ ታፍቅር ዛታል እንጂ ጭራሽ የለውም እዚህ ውስጥ ራሴን አላስገባሁት። ታፍቅር ዛታ ቡና እየፈላች ስኒውን ተመሪ ላይ እየቀዳች ነው። ከዛ ሲሄድም ቻው ይያጨም ሲሄድም አራት ስንት አራት ፌርማታ በላይ ሸኝተኝ ሄደች። ካራቀም በኋላ ደወለች እና ፈልጋለሁ ምን ነው ፈልጋለሁ እሺ የተቀጠርኩ ቦታ ላይ የርኩ ተየርጤ ነው ወይን ራሴን አጠፋለሁ ወይን እንደዚህ ጠፋ በስራ ሆነብኝ። ትቻትም እንዳልሄድ ያልበሰለ እኔም አልበሰልኩም ሰማ አልበሰለችም። ሁለቱ አለ ልጅ አልቦካ ልጅ አቦካ ለራታይ በቃ ምሉ ተራታለችና ሁለታችንም ተያይዘን ወደ አገር ቤት ሄድን። ወዲያው ምንም ተላፍቅር ሳይገባን ምንም ሳይገባ አገር ቤት ሄድንና አንድ የዚህ ወይ ዲባባ ቶላልች ከተማ ላይ ኖራል ቶሎ ብሎ እንዳትጠየቅ ብሎ እኔንም እሷንም ይዞ መዘጋጃ ሄደ። ሰጋ ጻፍ ጻፍ አደረግና አፈራርመን ቁጭ አብረን ተሰነ ቀን ዛደርና ወደ አዲስ አበባ መጣን። ንም ቀን ስራዬን እሷም ቤታው ቁጭ እዚህ ምትላስ ምትቀመስ የለችም። እንግዲህ የታሰበ ነገር አይደለም ድንገታዊ ነገር ነውና አብረን የኖርን መጣን። ብዙም አልቆየንም ልጅ ተከሰተ። ልጅ ተከሰተ ምን እንትን ይለ ስራ ጭራሽ ወዴት እንደምትሰራ እሱ አጣቀመ። እኔ ብቻ ነኝ የምሰራው። እኔ ግን ስራም ሆነ ሸክም ሆነ ምንም እየሰራው ጋባል። ስለዚህ ሁሉ ምንድን ነው መሰለ ካልበሰልክ የምታረገው ነገር አጣቀም መብሰል ይቀረኛል። በዛን ሰዓት አላስተውልም ማረጎን አላቀውም። እሺ ብለን እዛው ስገባል ልጅ ተወለደ 2001 አካባቢ። አሁን 17 አመት ሆኗል ልጅ። የሆነ በሆነች ምክንያት ተጋጭተናል። በማጣት ነው ዞሮ ዞሮ የተጋጨንና ወደ አረብ ሀገር ሄደች። የለት የለቷ ነች የምትከባው። የለት የለቷ አሁን ለምሳሌ 20 ብር ምሰራ ከሆነ 30 ብር ምሰራ ከሆነ 30 ብር ትገባለች። የግዥ እንጀራ እንበላለን። ምክንያቷን የሚያላሰብኩበት ነገር ነው። እሷም ያላሰበችው ነገር ስለሆነ ነው። ሁለታችንም አላሰብንም። አለማወቅም ባሉት ትልቆቹ ነገሩ ይሄ ነው። እዚህ ጋር ነው ክስተቱ። 20 ብር ነው 30 ብር ነው ሆነ ይገባሉ። እሷ ደረቅ እንጀራም ብትሆን አምባሻም ብትሆን ስንዴም ብትሆን የሆነ ነገር እንትን ብለን ብቻ እንኖራለን። የለት የለታችን ያ የኖርን ልጅ ተፈጠረ። ልጅ ተፈጥሮ ከልጅ ጋር የኖርን ያለ ልጁን ተወለደ። እኔ ቀን ስራ መስራው የት ነው መስራው? እዚህ አቦ አካባቢ ነው መስራው። ከየት? ከገርጂ ሳሪሳቦ። ስንት ሰዓት እነሳለሁ? 10 ሰዓት እነሳለሁ። ሁለት ሰዓት ለመግባት በግሬ ነው የምሄደው። በግሬ እየሄድኩ ሳሪስ ሰርቼ ማታ 11 ሰዓት ከዚህ ወጥቼ ደግሞ ሁለት ሰዓት ነው ገባው። ክናቱ የትራንስፖርት የለኝማ። ከዛች ከምሰራ ላይ የትራንስፖርት ከከፈልኩ ብር አይተርፈኝም። ያችን ይዤ ገባለሁ። ያችን ይዤ ገብቼ ለቤት ነው ግን አዳሩ ላይ የሰራውበት ቀን አለ። እዛ ድሬውን ካሪ ሰራውት ያለ ቁፋሩ ይሁቲንክ ኮሎኑ ተከለበት ማለት ነው። የጥምቀት ቀን እንኳን የቁፈርኩ ቀን አለ። ሰው ባልታ ያከብር እኔ ጉርጋት ቁፍርሙ ይያለሁ። በዛች ሰዓት ይወትን ለመቀየር ነው። ሲያስለኝ ያብርድ ሳምባ በሽታ ያዘኝ። ለኮሪያ ሆስፒታል ታከምኩኝ። ኮሪያ ሆስፒታል ታከምኩኝና 60 መርፌ ጨረስኩኝ።
ስልሳ መርፌ ጨርሽው መርፌ በማመላለስ ሰዓት ደግሞ ስራ እንትን ልለኝ ይችላል። መርፌውን ጨርሽው ክኒኑን አቋረጥኩ። ክኒኑን በማቋረጥ ሰዓት አሁንም ሳሉ ደግሞ ያዘኝ። አሁን ጭራሽ ይባሰብኝ መጣ። በአፍንጫዬ ደም መምጣት ጀመረ። ምን ማድረግ አለብኝ? ስራ ማቃተኝ አቅም መጣው። እሷን ወደ ቤተሰቦች ሂጂ ስላት እምቢ አለች። እሺ ወደ ቤተሰቦቼ፣ ቤተሰቦቼ የለኝም። በእርግጥ እኔ አይደለም ለእሷ የሚሆን ለእኔ የሚሆን ቤተሰብ እንኳን የለኝም። እና ወደ ቤተሰቦቼ ወይን አክስ ያለች አንድ አክስ ያለች እኔ ያሏት እነሱስ ምን ማድረግ አለብኝ? የሆነ ሰው መክሮኛል። ሲስተር ሆስፒታል የአራት ኪሎ አካባቢ አለች እና ጠፍቼ እዛ መሄድ አለብኝ። እሷ ማታይ ቦታ ብዬ ሄድኩኝ። እሷ ወልዳለች እንግዲህ መጫት ነች። እሷም ታለቅሳለች፣ እኔም ደም በአፍንጫዬ ይመጣል። ያለ አማራጭ ተደብቄ ዞር ካላልኩ እሷም አትሄድም። እጅ እዛ ወር ላይ ተኛት። እዛ ገባሁ። መጀመሪያ ከመሆኑ በፊት ወድቃ ነበር መንገድ ላይ? አዎ መንገድ ወድቄ ያለሁ መንገድ ወድቄውን ከዛ ተነስቼው ነው እዛ ሄድኩትና ከዛ በር ላይ ከወደቅኩ በኋላ ነው ከዛ ተነሳ ያሰዱኝና እዛ የገባሁት ሆስፒታል የገባሁት ማለት ነው። ሆስፒታል ገብቼው በሽታዬ ሳይታወቅ ብዙ መርፌ ተጠቅሜያለሁ። ብዙ መርፌ እኔ ማርቁ የተጣራ መርፌ ማለት ነው ወደ 240 መርፌ ተወግቼዋለሁ ማለት ትችላለህ። አመት ታምሜያለሁ። ቤት ውስጥ 4 ወር ታምሜያለሁ ከእሷ ጋር። እሷም ስታለቅስ እኔም ደም ስተፋ፣ እሷም ስታለቅስ እኔም ደም ስተፋ 4 ወር ቆይቻለሁ ቤት ውስጥ። ሆስፒታል ገብቼ ደግሞ ፈርሜ ቤተሰብ የለኝም ቀባሪ የለኝም እኔ ምንም ዘመድ የለኝም ብዬ ደግሞ 8 ወር ቆይቻለሁ። 8 ወር ሙሉ ሆስፒታል ነው የቆየሁት። ያ ሆስፒታል ስቆይ ግን እኔ እንኳን ያሌለኝ ዘመድ ያለኝ ዘመድ አያድነኝም ከዛ ሳምባ በሽታ ቲቪ በሽታ ውስጥ ማለት ነው። እዛ በመግባቴ ዛሬ ህይወት የኖረችው እነሱ ባያንከባክቡኝ በቂ ምግብ ባላገኝ እንደሆኔ ያቺ ሴትዮዋ እንደሆኔ የምለውን መግለጽ አልችልም። እሷ ለበሽተኛዎች ለአካለ ጎደሎች መንገድ ላይ የወለዱትን የሰበሰበችው እየሰበሰበች የምታደርገው ድርጊቶች ብዙ ነው። በዓላት ውስጥ እንኳን ተቆጥረን 25,000 ድረስ የቆጠ ታማሚ ያለ እሷ እጅ ማለት ነው። መንግስት የማይረዳት እሷ ብቻ ራሷን ችላ ይህን ሁሉ በሽተኛ ይዛ የምትጓዘው ሴት ነች። እና ከአቅሟ በላይ የሆነውን ጥቁር አንበሳ እየወሰደች እያሳከመች ግማሹን ወደ ዘውዲቱ ሆስፒታል እየወሰደች እያሳከመች አስታማሚ ተቀጥሮልን ለዛም 8 ወር ውስጥ አስታማሚ ተቀጥሮልኝ ነው እዛ ውስጥ እኔ ተነስቼ ልቆም የቻልኩትና ስታመም መጀመሪያ ይገርማል። እኔ 40 ምናምን ኪሎ ነኝ። እዛ ገብቼ ግን 25 ኪሎ ነው የሆንኩኝ። ስታመም ይህም በሽታ ስታመም 25 ኪሎ ነው የሆንኩኝ። አሁን ካቺ ከዛች ከ25 ኪሎ ወጥቼ አሁን 47 ደርሻለሁ። ከአሁን በኋላ ፈጣሪ የሚያውቀው እላለሁ። እኔ ክፍያ አልከፈልኩም። እዛ ኮሪያ ሆስፒታል ክፍያ አልከፈልኩም። እንዴት እንደሆነ አሁን ግልጽም ባይሆንልኝ ማለት ነው የለኝም በየለኝም እርዳታ ነው የገባሁትና ክፍያ አልከፈልኩም። እኔ ብዙም የከፈልኩ አይመስለኝም። 60 መርፌ ጨርሼ ነው የወጣሁት። እና የሆነ ሰው ነው ከዛ ከጎረቤት ይዞኝ እዛ የወሰደኝ ራሱ ክፍያ አልከፈልኩም። እንዴት እንደሆነ እኔ አላቅም። በበጎ አድራጎትነት ምንም እንደሌለኝ ቀን ስራ ነው የምሰራው ያን ሁሉ ተረድቶኝ ነጻ መርፌ ነው የተወጋሁት የተገለገልኩት ያለ የነበረው። 8 ወሩ ክኒን ነበር እና ክኒኑ በጣም ከባድ ነው። ይህን ያክላል እና ትልቅ ነው ችለ ለማወጥ በጣም ይከብዳል። እሱን ነው ያቋረጥኩት። እሱን ያቋረጥኩት ውሎም አላደረብኝም። ወዳ የታመምኩኝ ወደ ታሜ ነው እዛ የገባሁት እና እዛ ደግሞ የዳንኩት በጣም ክትትላቸው ክትትሏ የዛ በጣም ለየት ያለ ነው እላለሁ። ሲስተር ነው የምትባለው። እሷ እንኳን በህይወት ያለች አይመስለኝም። ልጇ ነች ይመስለኛል የወረሰችው። ሲስተር ሆስፒታሉ በሲስተር ነው የምትጠራው። ግን በጣም ማመስገን ፈልጎ በሽተኛ እስቲ የትኛው ሆስፒታል ነው ከረሜላ፣ ማስካ፣ ሸንኮራ፣ ጣጠር ከረሜላ ምን ምናምን ተንኳ ሳይቀር በሽተኛ ብዙ ነገር ያምራል ብሎ በአይሱሲ ነው የሚገባው። እዛ ግቢ በአይሱሲ ነው የሚገባው።
አንዳንድ ብቻ ለነምስ ያለው ብቻ ድግስ ድግስ እኛ ጋር ምደግሶ ሰርጋቸውን እኛ ጋር ምደግሱ በጎ አድራጎቶች አሉ። በርግጥ አንዳንድ ጊዜ ሳምባ ሁድሁድ ውስጥ ላይ ግብ ያላት እዛ ጋር መጥቶ ምግቡን ጭኖ ሁሉ ነገር ጭኖ ለበሽተኛ ነው የሚያበሉት። መጥቶ ሰርጋቸውን ከኛ ጋር ያቺ 8 ወራት ውስጥ ማለት ነው ሰርጋቸውን እኛ ጋር ምደግሱት በጎ አድራጎች አሉ ለነምሳቸው ያሉት። ከዛ ውጭ ቃለ ምልልስም ካሰ ተጠየቅ በዛን ሰዓት እንዴ የኢትዮጵያ መንግስት ምን ይረዳሻል ስትባሉ እንኳን እኛ ባለንበት ኢትዮጵያ መንግስት ምንም ይረዳኝ ነገር የለም። ውሃና ማብራት እንኳን ቢረዳኝ ጥሩ ነበር ግን ይረዳኝም አይደለም እኔም ከሱ ረዳት አልፈልግም ነው ያለች በዛን ሰዓት። እንግዲህ መለስ ነው የነበረውና የሷ ቃላት ያንሰኛል ይሄን ለማለት ቃላት ያንሰኛል። አርብ ሮብ ካልሆነ በስተቀር እንኳን ስጋ እንዳ ወተት እንጂ ሽሮ ሌላ ምግብ አንበላም። አርብ ሮብ ብቻ ነው እኛ ሌላ ነገር ግንጭ ሩት ነገር ምን ባለው ከዛ ውጭ እንዳንበሳ ነው በቃ ስጋ ነው ምን ባለው በዛ አይል ነው እኔ ዛሬ ቆሜ የምሄደላለሁ። ተወጣ የትገባው መሰለ ተመልሼ ቤት አልገባው እሷም ሰው ገፍታለች ሲመረት ያለች እኔ ገዛዛናትን ኮተቷንም ምንዋንም ምናኑም በቤክራጣቱ ወስዶባታል። የቤክራይ ተጠራቀመባትና ያው ቁሳቁስ ነገር ነችና ያለችው የቤት ውስጥ ያለችው እንደሳፈን ምናምን ያለች አይደለ እሷን ወረሷትና ውጭ አሏት። ዝገርጂ ጎርግስ አካባቢ ነውና እሱን ተታልጆን ይዘ ሰው ይከፍታለች አገኘዋት። ያን እሷ መከታተል አልልኩም አሁንም አሁንም ከዛ ወይወት ወዴት ነው የተመለስኩ መሰለ ብር ለሚያስ ካንዱ ጓደኛዬ ጋር ነው የወጣሁት። ከዛው እንድሱም እንደኔ ታማሚ ነውና ካንዱ ጓደኛዬ ጋር ነው የወጣሁት። ወዴት ይርን መሰለ ወደ አጨዳን ይር ነው ተመካክረን ወጣን። ብር ለሚያስ ምን ያስፈልገናል ይሄ ይሄ ነው የሚያስፈልገን ብር ከታ መጣችሁ ብትለን እኛም ትንሻል ስለን ደሞ ሌላ እናሳምማለን። እዛ ጋር በሽተኛው አንድ በሽተኛ ደክሞ ሲገባ አንድ ሻል ያለው በደሞዝ ያንን ያስተማማል። እኔ ደሞ ትንሽ ካገገምኩ ደሞ በደሞዝ ደሞ ሌላውን አስተማማለሁ። እርስ በርስ እዛው ተከፍሎ ነው ምነት የባሰው የተሻለው የባሰውንም ያስተማሙ። እንደዛ ይያልን ትንሽ ብር 180 ብር እንደዚህ ከፈለናል በወር። እኛም እየታከምን ደካማውንም እየረዳን እዛው ስራ እንደ ስራ ተሰጥተን ማለት ነው። ያቺ ብር ስንት ብር እንደሆነች አላቀም ሷን ይዘን ወጣን። ማጭድ ገስተን ወደ አጨዳ ይገባኑና ከጓደኛዬ ጋር እዛ የተወሰነ የወጣውት ያስመራ ወክተ ነው ጥቅምት 5 አካባቢ ነው የወጣውት። ጥቅምት 5 ደግሞ ወደዚህ ወደ ሱቃላ አጨዳ ይጀምራል። ወደዛ ነው ታይዘን ወደዛ ሄር ነው ወደዛ ሄርነ ትንሽ ብሩን ሸቀል ሸቀል አረኩት መጣው ተሰፈለጋን ይርኩት። እሷን ፈልግ ያገኘዋትና ሁሉ ነገር ወረስተነው እንደገና አብረን ሆነው። ከዛ አካባቢ ወደ ተርን ወደ አቃቂ ገባን። አቃቂ ገባን ቀንስራ 40 ብር 50 ብር ነው አሁን ወደዚህ ከመንገባ ሰዓት አቃቂ አካባቢ ይሄ ነውና እሷም ልጅ ይዛ አቃቂ ገባን። አቃቂ የኖርን ይያለን እም ቀንስራ በ40 ብር በ50 ብር ሰራሉ። 40 ብር 50 ብር እየሰራው ይተሰደድራሉ በዛች ብር የለት የለቱም ቢሆን ይተሰደድራሉ ማለት ይችላልና ያው እኔ ሆነኝ ያለሁት። መጨረሻ ላይ ልጅቷ ትንሽ ቆንጆ ነች ጭጭን ውበት ይዘሽ እንዴት ከዚህ ተቆራምደሽ ምትኖሪ ለምንድን ነው ዞር ብለሽ ወደ ውጪ ማትጂ ብሎ ይመክሯታል። የኔ ጎረቤቶች ለጎረቤት አለችኝና እሺ ብላ የነሱን ምክር ትሰማለች። ምን ታረጋ ከኔ ጋር ጦርነት ታነሳውና ዞር ብላ አንዱ ጋር ታስገባለች። የኔ ጎረቤት የራሷ ጓደኞች ጋር ታስገባለች። መቼ ነው የምትሄደው? 2003 አካባቢ ነው የሄደችው። ስንት አመት አገለገለች? ወደ 8 አመት አገለገለች። እዛ እንደደረሰች
ልጄን ፈልጌ ነው ያገኘሁት አሁን እኔ ለልጆቼ በጣም ቦታ አለኝ አሷ ምንም ያለችኝ ነገር የለም እኔ ፈልጌ ያገኘኋት ፈልጌ ያገኘኋት በሳምንቱ ውስጥ ፈልጌ ያገኘኋትና ሰው ጠቁሞኝ ይርኩኝ ሳትሄድ በፊት እዛ ቤት አገኘኋት ሳገኛት አሰረቃቸዋለሁ አለችኝ ዘይትያ የውሸቷን አሁን ልጄ እዛ ነው ያለው ይያለው አሰረቃቸዋለሁ እሺ ብዬ ሳምንት ሲሄድ ሄዳለች ተባለ እህ ልጄስ እኔ ጋር አደረ ሰጠኝ ነው ሄደችው ልጁ ምንም አይሆንም እኔ ጋር ነው የሚያድጉ አለች ነው እሺ ሷም ሄደች እኔም 2003 ኮብል ገባው እዚህ ነጠውና ይላለው ሁለት ሺህ ተጀምሮ ነበር የኮብል መጥረብ በየመንገዱ ሰብስቦ ያሰሩ ነበር አቀም ባይኖር ጋር ይገዛል ነበር በየተደራጀበት ቀበሌ ላይ ይገዛላል ሽብዬ መጣው ልጄ ጋር ሲሄድ ልጄ እዛ ነው ስጭኝ በቃ አልኳት እንደውም ልጄ እንደኔ መሆን እንደሌለበት አሁን ልጆቼ እንደኔ እንደይሆኑ ነው ፈልጎ እንደኔ ማይሆኑ እንዲቀሩ አልፈልግም ልጄን ወስጄ አጠገብ ያስተኝቼ ኮብል ጥረብ ስጭኝ አልኳት የሷ ልጅ ደግሞ አይደለም ልጅ መወሰድ ልጅ ወስዳለው ማለት እዚህ ቀበሌ ውስጥ እንኳን ባይገላሉ እስከለኝ ደረጃ ደርሶ ነበር እንዴት እንደዚህ ለኛል ብዬ ጓደኛ እዚህ አብረን ኮብል ምን ጠርቦ ሁሉ ይዤ ሄጄ ልጅ ለመሰድ ሴትዬ አባክህን ታየው ልጅ ይደገኔጋ ችግር የለው በየቀንም ከፈልክናና ይሄ የምትፈልገው ነገር እዚሁ አርግላት አረሳ አደራን እየተቀበልኩት ይሄው የከለከለ ሽማግሌ ያለ ይሄ ሽማግሌ ያለ ይሄ ሽማግሌ ለፊት አደራ ሰጠኝ ነው ሄደቻለች ነው እሺ ሽብዬ ትቼ የመጣው በሳምንቱ ነው በስንት ጊዜው ደውላ ከባልሽ ጋር አስታርቅሻለሁ አይ እኔ ከዳጋው ሌለም ከዳጋው ሌለኝም አለችኝ ያቺኛው ነው እሺ ምስቴ አሁን እንግዲህ ሷ አረብ ሀገር ሄዳለች እኔ እዚህ ጋር ደሃ ነኝ እንግዲህ እንደ ድሮ ነኝ ማለት ነው ደሃ ጋር ወለለኝም አሁን በስያለሁ አለች እሺ አመሰግናለሁ እኔ ማልፈልጋትም ግን ልጅ እንረዳዋለሁ አልኳትና ሴትዮዋ ጋር ተነጋገር ምደረገው ነገር ለሴትዮዋ አረግለታለሁ እየኖርኩ እየኖርኩ አሁን ይሄ እንጀራ መብላት ጀመርኩላለሁ ኮብል እየጠረብኩኝና አሁን ብቻኛ ስለሆንኩ ታማግባት አለብኝ ስራም ይሄ ቋሚ ስራ ስለሆነች እስካለው ድረስ ብር መያዝ አለብኝ ብዬ ወሰንኩኝ ይሄ ስራ እየሰራው አሁን ያገባውተም ወይም ኮብል ተሰራ ነበር አንድ ማበር የተደረጀ ነው ነበርና ተጋብተን መኖር ጀመርን ደስሳውን ኮብል ተሆነ ነበር መጣርቦና እዛው ተዋወቅን እዛው ተጋባን ጥሩ ኑሮ መኖር ጀመርን የቤት እንጀራ መብላት ጀመርን ከዚች ጋር ሆነን እዚሁ እንዳለ ሆኖ ልጄን እዛ እየሄድኩ ጠይቃለሁ ከና ሳላገባ ነግሬያታለሁ ወደ ፍቅር ስንገባ መጀመሪያ ላይ ለአንድ አመታት አልወዳትም አትወደኝም ከዚችኛው ጋር ግን ምን ሰራ አንድ ማበር ላይ ነው በጣም ነው መጣላት በጣም ነው መጣላኝ ግን የሆነ ጊዜ ላይ ስለ እሷ ላይ የሆነ ክፋት ያሰው ልጆች አሉና ተጠንቀቅ ብዬ መከርኳት እቺ ይሄ ልጅ በጣም ለካ ጥሩ ልጅ ነው እንዴ እኔ የጠላሁት ትልና ወደኔ ትመለሳለች አንድ ቀን ነው እኔም መንገድ እየሄድን የመከርኳት የኔ የትዳር ድንገት ነውና አብረን እየሄድን ይህን ስለመከርኳት ብቻ ለካ ልጆቹ እኔ ከነዚህ ልጆች ራቂ ያልኳት ልጆች ከኋላ እኔ ያለሁት ስማ ስንታየው አለኝ አቤት ሁለተኛ ከዚህ ልጅ ጋር ባይክ ቁጭ ብየሻናለሁ እኔ አለኝ አንደኛው እንግዲህ አልወዳትም ያውቃል እሱም እኮ ማበሬ ነው አንድ ማበርነን አብረን ተደራጀን ኔችን ቃላት ብቻ አይን ተነገርኳት እንጂ ልጅታን እንዳልፋ እንደማልፈልጋት ማንም ያውቃል እሱ ግን እንዴት እንደዛ እንዳለኝ አላውቅም ነው አልኩታው ልጅታ ደሞ እኔ እንት ለማ ይሄንን እቺን ቃላት ብቻ ስለተናገርኳት አይምሮ ተሰብስቦ ወደኔ መጣል ጥሩ ልጅ ነው ለኔ ብሎ ነው ለካ ይሄናል መካሪ ነው እንዴ ይሄናል እንትን ነው እንዴ ምሎ ነገር አለ እኔ እንዳገባውትም ነገርኳት በዚህ ሰዓት ውስጥ ብዙ ነገር አውርተናል ከወረዳ ነው መንገባውና ስብሰባ ነገር ነበር እኔ አግብቼ ነበር ልጅ አለኝ ምናምን ነገር ውስጥ ገበ ነገር ያታሉ ይሄን ሁሉ ነገር እኔ ገባውትና እሷ ልጅ ይላትም ያው የመጀመሪያዋ ነኝ ያን ሁሉ አሳውቄ እኔ ገባውት አብረን ያለ ነው ጋር ቁጭ ብዬ ነው ሻና እንዴት ነው ስትለኝ እንደውም እየቀረብኳት መጣው ልጅቷን
እልክ ያዘኝ። እንዴት ይሆናል አልኩትና አንድ ቀን በጣም ዛተ ነው። አዎ እሺ አልኩትና እንደውም ስራችን ቦታ አንድ ጋር ሳይደለ አንገቷን ይያት ወጣው። እሱ ተማሮ ጠፋ። አኔና እሷ ተሳሰርላለሁ። ገዲ ድረሰ እሱ ተጫውቼባት እሷንማ እንትን ካራራኩ ስል ነው የሰማሁትና እንዴት እንደዛ ይላል እምሎ ነገር እንትን ብሎኝ ነው እኔ ለሷ የነገርኳት። እንዴት እንደዚህ ይላታል እንደዚህ ያለሽ ነው ተጠንቀቂ ነው ያልኳት። ይሄ መረጃ ከኔ ብቻ ሳይሆን ከሌላም ደርሷታል። ማን ይንገራት እንዴት እንገራት እኔ ይሄን ነገር እኔም ሰምቻለሁ ብላለች ከሌላ። እና በዛ ምክንያት ነው እንጂ እንትን ያልኩት ይሄን አለ አይደለም እነሱ ለፈለጉት የሆነ አለ አይደለ ጊዜው እንደዚህ እንትን ለማለት ነው የፈለጉት። ሳፈልግም አልፈልግም እናምን አልተባባልንም። ሁለታችንም በቃ ተወያይተን ልጅ እንዳረኝ ሁሉ ነግሪያት ሁሉ ነገር ከነገርኳት በኋላ አንድ ላይ ሆነን የሚያስፈልገንን ቁሳቁሶች ገዛን። አፍረን መኖር ጀመርን። በካንተን ደረጃም በሳንቲም ደረጃም አፍረን መስቀመጥ ጀመርን። ምናገኛትን ቁጣባ አሷን ታቃለች እኔም አቃለሁ ቁጣባለችን። እሷን ተማምነን ለተለታችንም ሁሉ ነገር እየሸፋፈን ለነገ ይያልን ማሰብ ጀመርን ይላል። እየኖርን ቢያንስ አንድ 7 አመት ከዚህ በላይ አብረን ከኖርን በኋላ ነው ወደ ልጅ ይርኖና ሁሉ ነገር ከተጣራ ከተነጋገር ቢመጣ ምን ይሆናል ምን ነው ነገር ግን ዛብ ውስጥ ገብተና እንደ በፊቱ አሮጥንም አው ትንሽ እየበሰልን ስለመጣን ና አሁን እዛው ስገብተን እግዚአብሔር ይመስገን እሷም ለኔ ሐሳቢ ነች እኔም ለሷ ሐሳቢ ሆነን እየኖርን ነው። አሁን ሰዓት ላይ እሷም ለኔ በጣም ተጨንቀና እኔም ለሷ ተጨንቄ ለልጆቻችን ነው ምን ኖሮ አሁን ቤት ውስጥ በምን ኖሮ ሰዓት አንቺ እኔ ላንቺ አንቺ ላንቺ ትብስ አንተ ትብስ በሚለው ነው ምን ኖሮ እንደዛችኛ የተጋነን አይደለም። እቺም የስራ ሰው ነች። ስራ ከኔ በለጠ ስራ ታስባለች ብያስባለሁ። በሁሉ ነገር ነገን ታስባለች። እንዶም ስንት አመት አንድ አመት እንደሰራው ያችን ቁጠባ አውጥቼ ቦታ እዛ ሀገሬ ጥሪ የምትባለው ከተማ ላይ 300 ካሬ ቦታ ገዛው። ይሄም ራሱ አንድ መሻሻል ነው። አሁን በዚህ ቢከፋኝ እጅ እዛ ላይ ይኖራለሁ ወምሎ ሐሳቡ ከሷ ጋር ተነጋግረን እዛ የገዛ ነውና እዚህ ልንገዛ እንችል ነበር። በዛን ሰዓት እዚህ ደግሞ ፈረሳ አለ ወምሎ ፈራን 20,000 ብር መግዛት እንችል ነበር። እዛ አልገዛም ብዬ ሀገሬ እጅ ገዝቻለሁ። እንጀራ መብላት ጀመርን ተመስገን። እየኖርን ያው ኮብሉም ጠፋች። እኛም ወደ ሌላ ቀን ስራ ምንም ያደርኩም የዩች ግጭ ሰፈር ላይ የሆነ ቁሳቁሶች ነገሮችን እንትን መስራት ጀመርኩኝ። እያልኩ ነው እዚህ ደረስኩት። እሷም እንደኔ ተከራይ ነች፣ እኔም ተከራይ ነኝ። ወደ ራሴ ነው የወሰድኳት። እኔ አንድ ጓደኛ ነበረኝ፣ አንድ አመት አካባቢ አብረን የኖርን ጓደኛ ነበረና እሱን አንተ ራስን ችለህ ክፈል፣ እኔ ወደ ትዳር ልገባ ነው። ምክንያቱ እኔ ሰው የሌለኝ ሰው ነው፣ ሰው ያስፈልገኛል ብዬ ነው እዛ ውስጥ የገባሁትና ለምን መሰለ እኔ ብዙ ጊዜ ወደ ትዳር የሚሮጠውና ዘመድ የለኝም። ለእኔ የሆነኝን ነገር ባገኝ ከኔ ጋር የምትሰራና ከኔ ጋር የምትለወጥ ባገኝ ከእሷ ጋር ሰርቼ እኔ እንኳን ብታመም የምታቃናኝ ሰው ያስፈልገኛል ብዬ ነው ማስበው። ምክንያቱ በእናቴ ወደ እናቴ ዘመድ ሀገር ብሄድ
የሚፈልገኝ ዘመድ የለም። የሚፈልገኝ ዘመድ ስላጣውኝ ነው ቶሎ በየዚህ ላይ ለመንጠልጠል ምሮጦና። አሁን ግን እግዚአብሔር መስገን ካንድም ልጅ አራት ልጆች አሉኝ። ዘመዱ ዘመድ ይበዛ ምክራቱ ሌላ ቶ በእነሱ ደስታለሁ። እነሱም ለኔ በጣም ፍቅር አላቸው። ልጆቼ በጣም ይወዱኛል፣ ሲበዛ ይወዱኛል። እንደማንኛም ልጅ ካሌሉኛል እንጂ የሚያስጨንቁኝ ልጆች አልፈጠርኩም። ካሌ ነው ምሉኝ። አንም ደግሞ ጥሩ ፍቅር ነው መሰጣቸው ለልጆቼ። እና እኔም ፈልጎ ዘመድ ያለኝ ሰውዬ ነበርኩት። አሁን አራት ልጅ ሲፈጥር ዘመዱ በዛ ማለት ነው። ያኔ ራሴ እዚህ ዘመድ አበዛው ማለት ነው። በቃ ስለዛ ዘመዶች እነዚህ ብቻ ናቸው። አሁንም ይሄን ምሎ ዘመድ የለኝም። ያው ከነሱ ጋር ሲኖር ሌላ እድገት ብዙም ወደ ላይ ይቀራል እንጂ ቤተሰቦቼን ምንም ሳይጎልባቸው ይኖራሉ። ምንም ሳይጎልባቸው ከማንም በላይ ማኖር ይችላሉ፣ ግን እድገቱ ነው የሚቀረው። እኔ ስራ ኮብል ስራ እንደተወኩኝ ምን አሰብኩ መሰለ፣ አሙስ ገበያ የምትባል ሀገር አለች እና በጎች ነው መሸጥ የጀመርኩኝ። እና አንድ ሁለት አራት በጎች አመጣውና እነሱም በጎች ትንሽ አበላልቼው ሽጬው ወደ አንድ በሬ ነው የገዛሁት። አንድ በሬ ገዝቼ ከአንድ በሬ አሁን አንድ እስከ ሁለት በሬ አስረውና እነዛን በሬዎች የተወሰነ 15 ቀን የሚሆን ሳምንት የሚሆን እነሱን እየሸጥኩ ነው። ከእነሱ ትርፍ ትርፋቸውን ቤተሰቦቼን ማስተዳድረው። ምክንያቱ ዛሬ ማክሰኞ ካመጣው ቀዳሚ የሆነች ነገር አግኝቼው ያን በሬ ሽጠውና ትርፏን ለቤተሰቦቼ ዋና ዋን ወደ ቦታ መመልስና ምኖረው። ለምን መሰለ አሁን ያለውበት ስራ አቅም ይጠይቃል እንጂ እኔ ራሴን የሚለውጠኝ ስራ ነበረ። ግን ያለኝን ዘመዶችን የምት አለ የተባለውም እዚህ ጋር ከጊዜ በኋላ ያወቅኩትንም ሰው ጠይቄ ነበር። ቢያንስ እስቲ እኔ እኮ ራሴን ለመለወጥ አሁን እኔ 100,000 ምሳሌ ቢኖረኝ 100,000 ብር እኮ የሆነ ሰው ቢያበድረኝ የዛሬ አመት እኔ ስጠሩኝ ራሱ አልሰማም ብዬ ጠይቄ ነበረ። የሆነ ሰው ሰው አይሰጠኝም። እኔ ግን ለሰው አረገዋለሁ፣ ግን ሰው አያረግልኝ። የሚገርመኝ ነገር ማለት ነው። ይሄ ምን አይነት እድል እንደሆነ አላቅም እንጂ አሁን ሁለት በሬ በየጊዜ ሁለት በሬ ከግቢ አላጣም። በባል ጊዜ ቅርጫ አሰራለሁ። በአዘቦት አበላውል ነውና የትንሽ ጎዳ ያለውን ገዛውና አትርፌ እሸጣለሁ። አንድ በሬ አንድ ወር ቢያንስ ቢያስረው 30,000 ብር ብገዛ አንድ ወር 60,000 ይሸጣሉ። አንድ ወር አብልቼው 30,000 ብር ላገኘው እችላለሁ ከአንድ በሬ። ያቺ ደግሞ ትርፏን ለቤተሰቦቼ የሸፈን የሚያስፈልጋቸውን ነገር አረገውና ያቺን በሬ ወደ ቦታ ማም ያዎችን አክል ኖራሉ ላሉ እንጂ እኔ አሁንትን ከጎኔ አይዞ ምለኝ አሳብ ሼር የሚያደርገኝ ዘመዴ ቢኖረኝ በአሁን ሰዓት እቺን ስራ አሁን በጀመርኩት ስራ ትልቅ መሆን ይችል ነበረ። ግን እዚች ጋር ትንሽ አይዞ ምለኝም ዘመድም አላገኘሁትም። ለወደፊት ግን እግዚአብሔር ያውቃል ብዬ እኖራለሁ። እኔም ደግሞ እለወጣለሁ ብዬ ደግሞ ተስፋ እቅዱ አለኝ። በዚችም ቦን ይቆያል እንጂ እለወጣለሁ ብዬ አቅዳለሁ። እኔ ለምስቴ ምን አይነት ባል ሆናለሁ መሰለ፣ እኔ አንቺ ትብስ አንተ ትብስ እንድል ነው የምፈልገው። አንድ ነገርን እንኳን ብትናገረኝ ለዛ ነገር ቦታ አልሰጠውም። መነደድም አልፈልግም። ምክንያቱም እቤት ውስጥ አይበርዶ አይሞቀውም ነው የሚባለው። እሷ አሁን የሆነ ነገር ትለኛለች፣ ኑሮ ተወደደ እንኖራለን ነው የምለው እንጂ ኑሮ ተወደደ ብዬ እኔ አልቀበላትም። የሆነ ነገር ተሰበረ ተሰበር፣ ግን ከመሰበር በፊት ተጠንቀቅ ይላታሉ። ከተሰበረ በኋላ ስበሪሽ እንዲህ አድርግሽ የሚባለው አማርኛ እኔ መድገም አልፈልግም። የትላንትና የእንጀራ አባቴን መድገም ስለማልፈልጎ መነጋገር ካለብኝ ከባለቤቴ ጋር እንነጋገራለን። ተነጋግረን በንግግር መፍታት ይቻላል፣ የፈለገው ነገርም ቢሆን የፈለገ ነገርም ቢሆን እንጂ እኔ ከእሷ ጋር ኃይለ ቃላት ውስጥ ገብቼ እንደ እንጀራ አባቴ እኔ ከድሮም የሆነ ማስባት ነገር ነበረች። ምን አስባለሁ መሰለ፣ እኔ እንጀራ አባቴ
እናቴን እንደዚህ ያደረገ እኔ ባገባው ነው የሰው ልጅ ባገባ እንደዚህ ማትቼው እንደዚህ አሰቃየዋለሁ አላደርገውም ብዬ ራሴን አሳምኛለሁ በልጅነቴ ስለዚህ ያችን አልደግምም ለሚያደርጉ ጓደኞቼ ራሱ ይሄ ሳይታረቁልኝ ይከፋኛል ስታረቁልኝ ደስ ይለኛል ግን ይሄ አስኮናኝ እንደሆነ አስረድቼ ብዙ ጊዜ ሰውን አሳርቃለሁ እኔ ምጸልው ምን እንደሆነ ታውቃለህ ምስቴም እንዶን ምንና ጤና ሰጥቷት እኔም እንምህና ጤና ሰጥቶኝ ልጆቼ ራሳቸውን እስከችሉ ድረስ ምንም ፈጣሪ ምን ባረገኝ ደስለኛል ብዬ መጸልው ይሄንን ነው ምክንያቱ እኔም አንድ ነገር ቦኜ ልጆቼ እንጀራ አባቴ እንዳያዩ ነው መጸልው አሳም የሆነ ነገር ብትሆን እንጀራ ልጅ እንጀራ እናት እንዲያዩ ስለማልፈልግ ማለት ነው ስለዛ ይሄንን ኔ አገናዝብ የሁሉን ነገር እንዶ ማለት ነው እንደ ባል ማሸነፍ ሳይሆን እንደ ባል ሆኜ እንደምትሸነፍ የማኖር ነው ፈልጎ ለልጆቼ ስል እንጂ እንደዛ አይነት ነገር ማድረግ አልፈልግም አነጋገር ካለብን ልጆች ባሉበት እንነጋገራለን እንጂ እንኳን አይደለም ያን አድርገን የሆነ ዝም ብለን ጫን ያለች ወሬ ካወራን ራሱ ማያ ባያ ተጨቃጨቁ ነው የምትለን ትልቋ እንደው ዝም ብለን ራሱ ጭቅጭቅ ያለው ነገር ራሱ እናወራ እንጂ እንደዚህ አይነት ነገር አድርገን እናቀም ማናደርግም ማሳውም የለንም መጀመራ ሳናረግ የሆነ ብሶታኛ ሳንሆን በፊት ተነጋግረን ጨርሰናል የሆነ ነገርም ካን በሰማኝ እንድቺ የሆነ ነገር በሰማሽ እንድችለሽ ሁሉ ተነጋግረን ጨርሰናል ቀርማት ግጭት በርግጥ የፈተና አለ ምን ዙር አለ መሰለ ልክ እንደጀመርኩ አካባቢ በሮችን ግቢ እኔም እንተነ ያሳረርኩት ሊያስረክም ነበርና ቄራ ተከፍቶብናል በመለው ሁሉ ሊያመለክቱ አስቦ ነበር ቄራ ተከፍቶብናል ይሄ ሰፈር እሱ መነሳት አለበት ሽታ መጣብን ውሾች አጥራችን አፈረስ እስከሉ ድረስ ደርሶ ነበርና ምንድነው የተውኩት ያቺ ሰፈር ላይ ማሳረዱን የተውኩት እኔ ከኔ ገዛል ባለው ተሄዱ እኔ ጋር ዶ ስጋውን በጭን ነበር በመኪናና ያን ነገር አቁመናል ያንቺን ነገር አቆምኩትና ወደ ቆም መሸጥ ጋር ስለመጣሁት ያቺ ደግሞ ወቀሳ እንዳትመጣብኝ ፍሳሽም ወደ ሰዎች እንዳይሄዱብኝ ምንም ወደዛ እንዳይሄዱብኝ በጽዳት ጠብቀ ይኖራለሁ አሁን ባለውበት አካባቢ ላይ ምንም ከሁሉም ጋር ፍቅር ወኜ ነው ኖሮና እዛች አካባቢ ጋር እኔ ከሰው ጋር ስኖር ጥሩ ፊት ነው ምኖረው ለማንኛም ከማንኛም ጋር እንደው ከሀገር ከተወለድኩት ሀገር በላይ እዛች ሰፈር ጋር ከማንም ጋር ሳልገናኝ አብረን ጠጭም ሳልሆን አብረን ምንም ሳልሆን ሳርቃቸውም ሳልቀርባቸውም ኖረዋለሁ በድርም በምን ማብረት ስለምን ኖር ይሄና ለአሁን ያለውበት ጫና ያላመጡብኝም ምንም ይያሉኝም አይደለም እንግዲህ ብዙ ጊዜ እየሰርቻለሁ ተገናኝተናል ግን ምንም የተፈጠረ ነገር የለም እሷ ጋር በግንኙነታችን ብቻ እንዴ ከባለቤቴ ጋር ትንሽ ግጭት ነገር አለች እንጂ ልክ እንደመጣች እሷን ወደ አገሯ አገሬና ላቅም ማለች እሷም እቻ ክስቶም በኔ ምክንያት ስለተጣሉ ዘም ተመልሰ መሄድ ስላልቻለች ወደ አገሯ ነው መግባት ያለባት ካዘን እንደመጣች አገሬ ጋር አባቴ ጋር መሄድ አለብኝ እናት አባቴ ጋር መሄድ አለብኝ ብላ ነው ወደ እናቴ አባቴ ተደውሎ ነው ተነገረኝ ሴትዮዋ እሷ ያለችበት ሴትዮዋ እሷ መጣለች ስላለችኝ ተደወለልኝ ተነገረኝ ሄድኩኝ ከመደና መጣሻልኳት ክራቱ የልጅናቴ ነች አይደል ከመደና መጣሻልኳት አገሬ ተወስደኛል አለች እሺ አድርስሻለሁ ወስጄ ከቤተሰቦቿ ጋር ከእናቷ ጋር አገናኘኋት እና መጣው ሰውች ሌላ ምንም አይነት ንግግር የለንም እኔ ማግብቻለሁ ካደረስኳት በኋላ ደግሞ አድርሼ መጣው በአንድ ቀን ሰኞ አድርሼ ማክሰኞ ሮቡላ አሙት እናቷ ሞተች ተባለ እናቴ ሞተችብኝ አለች ሄጄ እናቷን ቀብሬ መጣው ከዛ በኋላ እሷም እዛው እኔ መዝው አልደውላትም አደውልልኝ ተዳሪያዘች
እሷም ትዳር ያዘቻው። ትዳር ስትይዝ ግን ልጅ የለኝም ብላ ነው ያዘችው። ልጁን ካደችው እንደዚህ አይነት እናትም አለች እና ልጅ የለኝም ብላ ነው ካደችው። እንደውም ይህን እንደሰማው ምን አሰብኩ መሰለ፣ ልጁን ይዤ ልሂድ እንዴ እስከ ቤታቸው ድረስ ነው ያሰብኩት። ይህን ካዲ እዛም በኋላም አሁን ገና የምትወልዳቸው ነው ትክዳለች ብዬ ነው ያሰብኩኝና አሁን ደግሞ ሳስቡ ልጁም አይፈልጋትም። ግን እኔ ልጁን መክረዋለሁ፣ እናቴ አይደለችም፣ እቺስ እናቴ አይደለችም። አሁን እንግዲህ 17 ዓመት ልጅ ማለት ትልቅ ነውና አሁን እናቴ ብሎ ዞር ብሎ እያያት አይደለም። እኔ ግን እናቴ ነች፣ 9 ወር በሆደ ተሸክማለች፣ 2 ዓመት ከአንተ ጋር ተሰቃይታለች። እኔ ሆስፒታል ታምሜ የገባሁትን ሁሉ እያስረዳሁ ነው። ልጆቼን ያሳለፍኩት ላይፍ ልክ አሁን እንደማወራ አንድ ቀን ሙሉ አውርቼዋለሁ ቤት ላሉት። ይገርማል። አባያት ታውራ ብለን ያለቀሰችው አንድ አነስ ያለች ያለች የ4 ዓመት ወደ 5 ዓመት የምትሄደውና የሆነ ሶቆቃ ነገር ሲያወራ አትወድም። ጭንቀት እንትናደዳ እና ታለቅሳለች። በቃ የሆነ ብሶተኛ ነች። እና ልጁን መክረዋለሁ፣ እናት ተሳስታ እንኳን ድንገት ብደውል እናቴ ብላ በፍቅር ተቀበላት ነው የምለው። አሁኑ ልጁን አስፈላጊም ከሆነ እኔ ቤቷን ስለማቅ በጎን እንኳን ባታናግራትም ከናፈቀች በጎን አይታ ትመጣለ እስክል ድረስ ደረጃ አስባለሁ። እኔ ልጁን እመክረዋለሁ። እኔም መጥቶ ይጠይቀኛል፣ እኔም እጅ ጠይቀዋለሁ። አሁንም የባል መጥቶ ነበረ ትናንትናም፣ አንዳንድ ነገር ያስፈልገኛል ምገዛልኝ ብሎ ሲደውሉኝ ሁሉ ነበረ እኔ ጋር እንጂ ለወደፊት እንደውም አጠቃለሁ ወደ እኔ መምጣት ሀሳቡም ራሱ እያለ ይመስለኛል። እና አሁን የ7ኛ ክፍል ተማሪ ነው እሱ። ተመስገን፣ ይህ ራሱ አንድ ተስፋ ነው። እኔ ያልተማርኩም እሱ ይህናል ከተማረ ራሱ ትልቅ ከኔ የተሻለ እንትን መኖር ይችላል የምለው ብዬ ነው የማስበው። ወደፊት ደግሞ ከዚህ በላይ እኔ ሳልማር ይህን አልኖርኩ አይደለ። ደግሞ እኔ ያሳለፍኩትን ልጆች ይሄን ከታች እስከ ላይ ድረስ መክራቸዋለሁ። ያሳለፍኩትን ላይፍ ይሄ ነው። ልጆች ያደራችሁ ነው ምላችሁ። አንደኛም 4ኛ ክፍል ተማሪ ነች፣ አንደኛው እንግዲህ ዘንድሮ ነው የገባቸው። ልጆቼ እስከ መጨረሻ ድረስ ቆሎ በልቼ ማስተማርና ትልቅ ደረጃ ላይ እንዲደርሱልኝ ነው የምፈልገውና እቅዴ ያ ነው። ድርሻዬ ተሰጥቶኝ ነበረ። ድርሻዬ ዝም ብዬ አይደለም ያገኘሁት፣ አንድ አመት ተፋልሜ ነው ያገኘሁት። እኔ ብዙዎቹ ፈተናዎቹ ብዙም ለእኔ ቅርብ ናቸውና እኔም ለፈተናዎቹ ቅርብ ነኝ። ፈተናዎቹን ጎረቤት ፈተናና እኔ ጎረቤቶች ነን። የገዛ ወንድሜ ወንድሜ አይደለም ብሎ ካደኝ ለዛች ለመሬት ብሎ ቲ ኧረ እባክህ እባክህ ወንድሜ እንደዚህ አይደለም ወንድሜ። ይገርማል። ከመጀመሪያ ጀምሮ ስዳር ሁሉ ወጪ ሸፍኝ እዚህ ቀን ስራ እየሰራው ሳላገባ እኔ ሳላገባ በፊት ብሩ ለሱ ነው የጨረስኩ ማለት ይችላል። የመጀመሪያውን ራሱ መስተዳደር ይችል ነበረ። እኔ የመጀመሪያው ጋር መኖር እንችል ነበረ። ገንዘቤን ግን የጨረስኩት ለወንድሜ ነበረ። ገና ሲደር ሁሉ ነገር ሸፍኜ ያዳርኩት ወንድሜ እኔ ነኝ። መጨረሻ ምን ቢያደርግን ጥሩ ነው? መሬት እኔም አግብቼዋለሁ፣ የሽሮ ያስፈልገኛል፣ እባክህ አንድ ማሳ ቆርስልኝ። አልሰጠህም። ምን ነው እንዴ? አንተ እኮ ከሀገር ከወጣ ቆይታል፣ 15 ዓመት በላይ ሆኗል። ህርጋ ራሱ ያግዳል ነው? እሺ ምን ይሻላል? አላገኝ አታገኝ። እሺ ያልኩትና ወደ ክሴርን ተካሰስን። ብዙ ዓመታት ተካሰስን። ባለቤት ተወዝ ክትለኝ ብዙ ገንዘብ ጨረስኩኝ። በዛ ምክንያት የሚገርም ነገር ብዙ ገንዘብም ጨርሼዋለሁ። ጨርሼም በፍርድ ቤት ተወሰነልኝ። አንድ ክታር አግኝቼዋለሁ። ያችን አንድ ክታር እኔ ብዙም ጨካኝም አይደለሁ። እሱ ራሱ ነው የምጠቀሙ መልሶ አንድ አመት 50 ኪሎን ቢወረውርልኝ ከዛ አንድ አመት አለ ይችላል፣ አንድ አመት ጠፍታል ይችላል። እኔ ዞር ብዬ እያየሁ አይደለም። በግጦሽም ከብት የሚያግጦ ግጦሽም እሱ ነው። አንዳንድ የምትታረሰው የምትጠቀመውም እሱ ራሱ ነው። ያችን ሁሉ ረስቸዋለሁ። በተፈጥሮዬ ቂም አልይዝም።
በባዳም ሆነ በዘመዱም ሆነ በቤቱም ሆነ ከመናገር ካለብኝ ትንሽ ሰዓት እናከረና ተዋለው እንጂ ቅም ይባለው ነገር አልዝም። ያው ያቺ ቦታ ማውን ሱጅ ነው ያለችው ተለክቼ ተቀብያለሁ። በሻገር ሽማግሌ በጎረቤት ሽማግሌ አንድ ክታር ተቀብያለሁ። እኛ አካባቢ ትንሽ ምን መሰለ እህል አይሆንም ይሄን አለም ያቆራ አይደለም። ስለ እሱም ብዙ ልጆች አሉ በዛች ነው ቤተሰቡን የሚመራው። ያያን ለመገናዘብ ትንሽ እስቲ ዛሬ ነገ ይሻል ይሁን እንደምሎ ወደዛው ነው የማደላው። እኔ ስዚህ ሮጬ ገንዘብ አገኛለሁ ሳንቲም አገኛለሁ። እሱ ያለው ግን በዛችው ብቻ ነው። ወንድሜ የኔ በላይ ታላቄ ነው ያን አላሰበልኝም። እኔ ግን እችን አላስብለታለሁ እየጠየቅኩ አይደለም። እንደው የሆነ ጊዜ ላይ አንዴ እንደው ባቅላ አንድ 50 ኪሎ ፍጥራጥሪ ነገር የሆነች ነገር ዝም ብዬ እንደው ካመጣው ነው እንጂ እናል ትኩረት አርክ ጠይቀላቅም ላለው ካለችው ላይ ራስ ባቴን እንዴት መሰለ አባቴን በጣም እመኞ ነበር አባቴን ለማግኘት። ያባቴ አፍት ወይን የሆነ ነገር ለማግኘት ሳይሆን ሰው አባቴ ስልቀናሉ። እኔ ያ አስቀንቶኝ ነው አባቴን የምፈልገው የነበረውና አባቴ የት ነው አክስቴ አንድ አክስቴ ያለችኝ ሌላ ደግሞ ይሄ ድባባ ቶላ መባሉ አለ እነሱን ነው የምጠይቀው እንጂ ሌላ የምጠይቀው ዘመድ የለኝም ልበል። እነሱን ስጠይቃቸው አለ ግን ያቺ አክስቴ ምን ትለኛለች መሰላ አለ ወደዚህ ወደ ጋጽው ነው ግን ባላቆም በደንብ ባላቆም ተለኛለች ገለጻ አላረገችልኝ። እናቴና አባቴ ያገናኘ ሰው አለ እሱም እዛ የእናቴ ሀገር ነው ግን ይሄ ጦንቃይ ቤት የሆነ እንትን አለ ያም ያመልካል ወይ እናቴም ታካመልኮ ይሆናል እንዳታሳይ በዝጃለሁ እምባሉ ነገር አለ። ስለዚህ ያ ሰውዬ አባቴና ምጥዋን እንዳያሳየኝ ተጨንቋ እንዴት አርቆ ቃል አስከብታለች። ስለዚህ ማለት መሆን ያለበት እሱም ተሸፋፍኖ አባቴ ቢፈልገኝም ባይፈልገኝም ምንም አርጋቻለም አገሩን አያቅም። የናቴና ያባቴ ፈተና የኔ ቢጤ ነው። እንዴት ብትለኝ እቻ ክስቴ እዚ 08 ኖር ነበር አድሮና አክስቴ ጋር እህቷ ጋር መጣ እህቷ ስል አብሮ የተወለዱ ሳይሆን በጉድፈቻ ነገር የተገናኙ ነገር ነውና እሱን በደንብ እንትን በየጠለቅ በየባላቆ እዛ ተመጣና ከአንዱ ጋር እንደዚህ ዝም ብለ ድንገታዊ ነገር የተከሰስኩትና አባቴም እዛ ድንገት መጥቶ 08 09 አካባቢ ይኖር ነበርና እሱ በቀን ስራ ቃንጫ ፋብሪካ አካባቢ ሰራ ነበር አለ ያኔ። ትንሽ ጊዜ ውስጥ አፍሮ ኖሮ ትንሽ ጊዜ ውስጥ እንደተከሰተኩት ይዘኝ ሄደ። እዛ አባቴም እኔን ከመፈለግ ወደ ኋላ አላለም። የሚያሳዩ አጥቶ ነው ሲያገኘኝ በጣም አልቅሷል በጣም አዝኗል። አንድ አመት አብረን ኖረናል አውቄ አንድ አመት አብረን ኖረን የሞተውና እና በጣም ለልጅ ቦታ ያለው ሰው ነው ካገኘሁት በኋላ። እንግዲህ ከሌላም ወልዷል እሱም ከሌላ ወለደው ተምሮ ጥልቅ ስራ ያዘ ሰው ነው ባንክ ቤት ነው የሚሰራው ኮንዶሚኒየም ደርሶታል። ገላን ቦታ አለ የአባቱ እኔን ስለማላቆ በሰዓቱ አላቆም ሰው አለ። አባቴ ያገኘውበት መንገድ የኔ እህት የእንጀራ አባቴ ልጅ የአባቴን ግቢ ሄደ ተከራያለች። እናቴና አባቴን ያገናኘ ሰውዬ ደግሞ እቺ ልጅ እኮ የባለቤት ልጅ ነች። የዚች ልጅ ታላቅ ያንተ ልጅ ነው ይልና ሁለቱን ያገናኛቸዋል። እቺ እህቴ ደግሞ አኔን ከየትም ከየትም ትፈልገኝና ከአባቴ ጋር ታገናኘኛለች። እኔና አባቴ ተገናኘን። አላመንኩም። የእናቴ ፎቶ ይዤው ነበር። የእናቴ ፎቶና ጓደኛ አብሮ የተነሱትን ይዤው 09 ይርኩኝ አባቴ እንዶም አንማንም እንትሳይል ከነዚህ ሁለት ፎቶዎች ባለቤት የትኛ ነች? ይሄን ጥያቄ ነው የጠየቅኩት። እቺ ነች አለና አለቀሰ። ተቃቀም ተለቀቀስ
አባቴን አገኘው ብላለው 2007 እና 2007 እሱን አግኝቼ እኔ ከሱ ጋር ያወራው ያለ ባለቤቴ ደሞ ምጥዝዋት አለቤት እና አድላው ተባለችና ይላልው ድንገታይ ነው ያለኝ ጠበቃ አርጌ ለመጠየቅም ሐሳቡም አልነበረኝ ባሎ አንድ አመት አፍረን በኖር ነው ሰዓት ግን ከናን ተጻን ህፃን ትንሽ ህፃን አርጎ ነው የሚተባከበኝ በቃ ስስት እንደውም የተወለደበት ሀገር ደጋጽው ነበርና ልጄ ሌሎችን ከዛናቸው ምናቸውን አጥብ ያሳድቅ ያለው አንተን አላዛደኩም ቦታ አለውና ጋጽውን አካባቢ ገርበቁራቻ ገባብ ወደ አቦቴ ውስጥ ቦታ አለው ሌሎችን አሳድቅ ያለው አንተን አላሳደኩም የተጎዳብኝ አንተ ነውና ና ያለኝ ንብረት ላሳያለኝ 2008 አካባቢ ማለት ነው እኔ ድንገት ነው ሞቶ ግን እንኳን አገኘው ና ቦታ ይላሳያለኝና ይዞኝ ሄዶ እርሻ ቦታውንም ጎረቤቱንም ዘመዳ ዘመዱ እዛ ያለውን አካባቢ እንግዲህ አብረ ያለደከውን ዘመድ ዘመዴ ነው አትለምና አይቼ ውዬ እንደ ህፃን እንደዚህ ሲንከባከበኝ ዋለ አንድ አመታት ውስጥ የተመላለሰም ይጠይቀኝ ነበር በፊት ይሄን ነበር አትልቁም እዚህ ያለውን ነበር የሚጠይቀው ካስቶ ተደብቆ በአመት ውስጥ ጤፉንም ምኑንም ይዞልኝ ይመጣል ተደብቆ አልመጣም ብሎ መጥቶ አልቆ እዚህ ሳይ አልመጣውም ይላል የኛው ተደብቆ እኔን እንትን ለማለት ልጄ እኔ በትንሽ ጊዜ ውስጥ ነው መሬቱን ሰጥቶኛል የሆነች መሬት እቺ ላንተ ነች መዳበራ ላክ ካሁን በኋላ የምሸመታ የምን ይህል መግዛት ምናምን ነገር እያለኝ ድንገታዊ ሞት ሞተና እቺ ድንገታዊ ሞት እንግዲህ ምንም ከፈጣሪ የመጣው ነገር ምንም አይደረግም እሁድ እመጣለሁ እያለኝ ሮብ ለቀብርና ተባልኩኝ እንዴት እንደሞተ እንም ግራ ውስብስብ ወጣበት ሰዓት ውስጥ ነው ታሞ ነው የተባለው እንግዲህ እኔ ተመታመሙንም አልሰማንም ሞቷል ብቻ ነው የሰማነው እዚህ ወንድሜ ደወለልኝ ሄርን ቀበርን መጣን ከዛ ሆዲ አይደለም ስለዛ አካባቢ ያለው መሬት መከራከርና ስለ መሬት መጠየቅ ጀረናታችን አሁን እሱ ስር ያለችው ነው መሬታችን ድርሻችሁ ነው ሰጁ ብለናለች ድርሻችሁን ላሳውቃችሁ አለች ይሄ ቢወስድም ባይወስድም ይሄ ወንድሜ ያለው ነው እሱ ምኑም አይደለችም እዛ ጋር ከዛ የምትመጣው እኔ ግን የለኝም ቦስዶ ለኔ ጠቅመኛል ግን ከኔ በታች ያሉ ልጆች አሉ ከኔ በታች ትናንሾች ልጆች አሉ ስለ እኔ እንኳን እዚህ ሮጬ እንደፈለኩ የሆነ ነገር ማግኘት ይችላል አዲስ አበባ ላይ አሁን ባለውበት አካባቢ ከሰው ጋር ተዋወቃለሁ ራቤን አላድርም እዛ ጋር ያሉት ግን ምን ይገጥማቸዋል መሰለ ያንን ትላንትና የገጠመኝ ነገር ስለሚገጥማቸው ባይለውጣቸውም እነሱ ራሳቸው እዛው ይጠቀሙ ብዬ ተውኩት ምክንያቱም እዚህ እናቴን ራሱ እየተጠቀምኩ አይደለም እነሱን ራሳቸውን የቻሉ የ4 አመት የ3 አመት የ10 አመት ልጆች መንጋጋ መውሰድ ማለት እኔ ለኔ አይጠቅመኝም ብዬ ተውኩት እላለሁ ከአባቴ ልጆች ጋር ምን መሰለ አንዳንድ ጊዜ አብረ ካላደግ ብዙም ፍቅር አይኖረ እነሱ ይደውሉልኛል እኔናልም አሳውሽም ይደውላቸው የሉ እነሱ ግን ይደውሉልኛል አሁን ሁለቱ አሁን አባቴ ጎበዝ ነው በጣም ጎበዝ ነው ያስተምራቸዋል አሁን አንደኛው አምና 12ኛ ተማሪ ነበር ወደቃ አንዱም ዘንድሮ 12ኛ ነበር ወድቋል ያው ዞሮ ዞሮ ተምሯል ለባለ ይሄኛም ተምሮ ስራ ይዟል ጎበዝ በራሱም ጭምር ጥረትም በጣራ እንትን ብለም ስራ ይዟል ለቱ ይሄኛው ሌሎቹ ግን ተምሮ ያው የተወሰነ እንትን ላይ ደርሷል የተማረ ወድቋ ይወድቅም ብሎ ነገር አለና እነሱ ይጠይቁኛል እኔ ብዙም ሩጬ ኑሮ ላይ ነች ከነሱ ጋር ተገናኝቼ አላቅም ለምን መሰለ ያልተገናኘሁት አንድ የሆነ ጊዜ ትንሽ ራስ እንደመቻል ስል ጊዜ ወደዚህ ወደ አቃቂ አካባቢ ተገናኘንና
አውደ ግጭት ውስጥ ገብተን ነበር። ትንሽ ያቺ ትላንትናን ቁስላ አስተዋወስኩትና እኔም ካልደበደብኩ አልኩት። ያቺን ነገር ነገራቸው መሰለኝ። ልጆቹ የኔ የታናሽ ማለት የታናሽ የታናሽ ማንድ ሴት አለች። ከነሱ መጨረሻም አንድ ወንድም አለ። አንድ ሴት ጠፍታ የቀራችም አለች። በጣም ተዛዝነኝ እሷ ነችና ምጣያየቆ ልጆች ይሉ ሌሎቹን እንኳን እሺ ይሁንና አንድ ከሁላቸው ምታዛዝኝ ሌሎችሽ በህይወት አሉ ሲባል ሰማሎ ጣፍታ ቀራች የምትባሉትን ይታዛዝነኛለች። የቤት ስራ የሆነብኝ ነውና ማብራት ቦጋላ ገብሬ ትባላለች። የተወለደች ኮይቲ የምባለው ሰፈር ላይ ነው። አደሬ ጎርደማ ውስጥ ማለት ነው። ቀበሌ አደሬ ጎርደማ ነው የምትባለው። ከጠፋች ቆይታለች። እናታችን እንደሞተች እሱ እዚህ ሰው ቤት አስገብቶ አጎቱ ቤት አስገብቶ ነው ነው የሚባለው። እዚህ ሳሪስ አካባቢ ይሁን የሆነ ብቻ ሰው ቤት አስቀጥሮ ከዛ ነው የጠፋችው ነው የተባለውና ሌሎቹን እንኳን በመሀል እናቴ እንደሞተች አግኝቻቸዋለሁ። እሷን ብቻ በጭራሽ ያላየኋት እሷ ነች። እና ማብራት እናታችን ስንቄ መልካ ትባላለች። አባቷ ቦጋላ ገብረ ይባላል። ግን በጣም ከሚያዛዝነኝ ሁሉ የእሷ ህይወት ጠፍታ መቅራቷ ወይንስ በህይወት ኑሯቱን ሞታቱን፣ እሱን ብቻ ግልጽ ያልሆነልኝ ነገር እሱ ነው የተወሳሰበብኝ እላለሁ። እህቷን አንድ ጊዜ አግኝቼ ለምን አንፈልጋትም ስንለው እህቷም ዝም አለች። አንድ የመጨረሻችን ደግሞ እስካሁንም አባቱ ነው ላቡን የሚበላ ገብርና አስገብጦ አሁንም ያ የድሮ ስታይል ላይ ነው ያለው። አሁንም የተቀየረ ነገር የለም። ፈተና ቢያንስ አሁንም ሰውዬ